እንደ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሙጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን ዛሬ ይዤላችሁ የቀረብኩት ለእኔ የተላከ ደብዳቤ ይዤን የመጣሁት ለእኔ የተሰጠኝ ደብዳቤ ከወንድሞቼ ከየካ ደብረ ሳህል መላከ ሰላም ሰንበት ትምህርት ቤት ከስራ መራር የተሰጠኝን ደብዳቤ የተቃውሞ ደብዳቤ ነው ደብዳቤውን አነብላችኋለሁ ምንም አይነት ቃላት ሳላስቀር ደብዳቤውን ካነበብኩላችሁ በኋላ እንወያያለን ሙሉ ሀሳቡን ግን ከደብዳቤው እንድትረዱ እፈልጋለሁ ከተመቸኝ ምናልባት ጽሁፉን እንድታገኙት ማድረግ ይችላለሁ ቀጥታ ወይም ደግሞ ደብረ ሳህል ብላችሁ መላከ ሰላም ሰንበት ትምህርት ቤት ብላችሁ ብትገቡ ጽሁፉን እዛ ላይ ታገኙታላችሁ የተጻፈውንም ኮሜንት እዛ ማየት ይቻላል እኔ ግን ጽሁፉን እዚህ ጋር ለአንብበውና ልጀምር እንግዲህ ምናልባት በዩቲዩብ መክፈቴ ይሁን ወይም በ የሜታ ላይ በሰጠሁት በተደረገልኝ ጥሪ ምክንያት የሰጠሁት ሀሳብ አለ ያንን ሀሳብ ተነስተውበት የጻፉትን ነው የማነብላችሁ አብረን ነው የምናገለግለው ግን በወቅቱ አብሬያቸው ሳስተምር በነበረበት ሰዓት አሁን ከመካከላችን የተገኘው ወንድማችን መምህር ተስፋዬ አበራ አንድ የሚያቀርብልን ነገር አለ ወይ መነባንብ ከሆነ ወይም ደግሞ ትምህርት ማስተምር ከሆነ የሰጡኝን የስራ ወይም ደግሞ የአገልግሎት ድርሻ ለአስተምር ሰውጣ በፕሮግራም መሪውም ሆነ በራሳቸው በነሱ እንግዲህ የት እንደተማርኩኝ ያውቃሉ ለምን እንደተማርኩኝ ያውቃሉ ከ 8 ማ ጠ ጀምሮ አበሬያቸው እንደሆንኩኝ ያውቃሉ ስንት አመት ሙሉ ወንጌል ሲያስተምር እንደነበር ያውቃሉ እዚህ ላይ ግን ያው ምናልባት እጅግ በጣም የረካሁበት ነገር ቢኖር ከአሁን በኋላ እናንተም ስትጠሩኝ አጠቃላይ ይህን ትምህርት የምታዳምጡ ዩቲብም ትምህርት የምትከታተሉ ወንድም ናቶቼ እናቶቼ እና አባቶቼ አማረኛ ቋንቋ መስማት የምትችሉ በሙሉ ማለት ነው እነሱ እኔን በጠሩበት አጠራር ብትጠሩኝ ደስ ይለኛል ምክንያቱም እነሱ እንደዛ እንድጠራ የፈለጉት ያን ነው የፈለጉት ምንም ችግር የለውም ደስ ይላል ወደ ታች መውረድ ወደ ላይ መውጣት የእግዚአብሔርን ቃል አይቀንሰውም ወይም ደግሞ ምልክትን ለማስተላለፍ የሚያጓደለው ነገር የለም ወንድሞቼ በጣም አመሰግናለሁ ሙሉ ጽሁፉን ላንብብላችሁ በስምአ በወሉ መንፈስ ቅዱስ አህዶ አምላክ አሜን ይላል ሲጀምር መልክቱ ቀጥታ ለእኔ የተጻፈ መልእክት ቢሆን ኖሮ ቀጥታ በአህዳዊ አጠራር ወይም ደግሞ አንተ ወይም ደግሞ ለአንተ በሚል ይጻፍ ነበረ ሙሉ በሙሉ እናንተንም ይመለከታል ብዬ ያስባሉ ይሄ ደብዳቤ አድማጭን በሙሉ እንዲያዳምጥ አንባቢም የተከበራችሁ አንባቢያን ነው የሚለው ምክንያቱም ይሄ ጽሁፍ ለእኔ ለብቻ በደብዳቤ ደርሶ ወይም ቢሆን ኖሮ መምር ተስፋዬ ወይም ለአቶ ተስፋዬ ብለው ይሰጡ ነበር ስለዚህ መልእክቱ ለእናንተም ጭምር ያወጣሁት የተከበራችሁ አንባቢያን በቅድሚያ መንፈሳዊ ሰላምታችንን በልዑል እግዚአብሔር ስም እያቀረብንላችሁ ይህን ጽሁፍ ከመለጠፋችን ሶስት ሳምንት አስቀድሞ በይኒታ ቲዩብ ላይ በአቶ ተስፋዬ አበራ አማካኝነት በቀረበው ምስል ወድምፅ ቀረጻ ላይ የሰንበት ትምህርት ቤታችንን ስም በማንሳት ስላቀረቡት የማክፋፋት ስራን ወይንም ድርጊትን መሰረት በማድረግ የሰንበት ትምህርት ቤታችን አቋም እንደሚከተለው እናቀርባለን ሰላም እግዚአብሔር አይለህን ይላል ስለዚህ ይህን ደብዳቤ ማን ማለት ነው ሰንበት ትምህርት ቤቱ ዋና ስራ መራር ነው ማለት ነው በቅድሚያ ከላይ ስማቸው የተገለጸው ግለሰብ በዩኒታቲዩብ ላይ ያቀረቡት ሀሳብ የግላቸው አቋም እንጂ ሰንበት ትምህርት ቤታችንን የሚወክል ሀሳብ አይደለም ይህ መልክት በሰንበት ትምህርት ቤታችን እንዲተላለፍ ያስፈለገበት ምክንያት ግለሰቡ ያነሷቸውን ሁለት ጉዳዮች ለመዳሰስ ታስቦ ነው የመጀመሪያው ግለሰቡ የሰንበት ትምህርት ቤት የሰንበት ትምህርት ቤታችንም ሆነ አጠቃላይ የሰንበት ትምህርት ቤትን ስም በማንሳት ያጥላሉበት መንገድ ሲሆን ሁለተኛው ደግሞ ግለሰቡ ያቀረቧቸው ሀሳቦች የቤተ ክርስቲያናችን አስተምህሮ ያልጠበቁና ሃይማኖታዊ መሰረት የሌላቸው ከመሆኑም በላይ ብዙ ምእመናን ላይ የተፈጠረውን ግርታ ለማጥራት ታስቦ ነው ይላል ስለዚህ አሁን በሚጻፈው ጽሁፍ እኔ በተናገርኩት ነገር ላይ የማጥራት ስራ ነው ማለት ነው እሺ ስም ማጥራትን በተመለከተ ይላል አንደኛ ሰው የፈለገውን ሀሳብ የማራመድ ነጻነት ቢኖረውም እንደ ህጋዊ ተቋም ግን ፈቃድ አልያም ውክልና ሳያገኝ የተቋሙ ስም አንስቶ ማጥላላትና ማክፋፋት በግብረገብ ገብ ወይም ሞራል ሆነ በህግ ተቀባይነት የለውም ይህም ከመሆኑ በላይ ከአንድ ክርስቲያን የማይጠበቅ ተግባር ነው በዚህም ላይ ግለሰቡ ስለ ሌሎች አገልጋዮች ድካም ደካማነት ማለት ለማለፈልጉ ነው ድካም በአደባባይ መግለጥ በክርስትና አስተምህሮ ተቀባይነት የሌለውና የቀረበው ሀሳብ ግብታዊነት የሚታይበት ከመሆኑም በላይ ወደ ዋልታዊ የፍረጃ ጥግ የሚወስድ በመሆኑ መታረም ያለበትና ተቋሙንም ሆነ አጠቃላይ ሰንበት ትምህርት ቤትን ይቅርታ መጠየቅ ይገባዋል ይላል ሁለተኛ ሃይማኖታዊ መሰረት የሌላቸው ጉዳዮች አንድ ህጋዊ ተቋምን ከማጥላላት ባለፈ ነገሩ ከባድ የሚያደርገው እርስ በእርሱ የሚጣረስ ወይንም የሀሳብ መጣጠም የማይታይበት ብሎ በእንግሊዝኛ ጠቅሶታል እንግሊዝኛው ማንበብ አልፈልግም የክርስቲያናዊ ላህ እንግዲህ ክርስቲያናዊ ጣም ለማለት ይሆናል ክርስቲያናዊ ላህ የጎደለው ከእግዚአብሔር ይልቅ የግለሰብ ስራ የጎላበት ያላወቁትን እንዳወቁት አድርገው መናገርና የቤተ ክርስቲያንን ትምህርት እንደ ተረት የሚቆጥር ንግግር በቀረበው ምስል ወድምፅ ቀረጻ ላይ ተንጸባርቋል ለምሳሌ ግለሰቡ ሰይጣን ሲያማትቡበት አርባ ክንድ ይርቃል የሚለው ተረት የምትለ አንቃል የተናገርኳት ዩትብ ላይ ማለት ነው ታቦትና መቁጠሪያ ታቦትና መቁጠሪያን ማነጻጸር ሌላው ደግሞ ኢየሱስ የሚለውን ስም ይዘህ ወደ ኤልሻዳይ መጠጋት ማለትም በስግው ቃል ስሞችና በእግዚአብሔር ስሞች አብ ወልድ መንፈስ ቅዱስ ማለት ነው በእነዚህ ላይ ያነሱት የተጣረሰ ሐሳብ ኢየሱስ የሚለውን ስም ሁሉም ሁሉን ያጠቃልላል የሚለው ማለት ነው የሚለው ስም ሁሉን ያጠቃልላል ስላልኩኝ ማለት ነው የጸጋ ስጦታ በቁጥር መገደብ ያ ማለት ዘጠኝ ናቸው ማለት ነው እንዲሁም ስለ መቁጠሪያ አጠቃቀም ያነሷቸው የተሳሳቱና የቤተ ክርስቲያን የማይወክሉ ንግግሮች እንደ ዋና ዋና ሀሳቦች ወይም በእንግሊዝኛ የጠቀሱት ነገር አለ አላነበው አልፈልግም የሚነሱ ናቸው ይላል ከላይ ያነሳ ናቸው እና በግለሰቡ ላይ የተሳሉበት ስዕል ህሊና እና ንግግር የቅዱሳን መጽሐፍት የቅዱሳት መጽሀፍትን መሰረት የሌለው ከመሆኑም በላይ እርስ በርስ የማይስማማ ወደ አፈንጋጭ ኦርቶዶክስ እንግልዘኛ ያለው የሚመራ በመሆኑ ተቀባይነት የለውም ብዙ ስራ ይሰራል የቤተ ክርስቲያን ተተኪዎቹን የቁርጥ ቀን ልጆችን ይፈሩበታል ተብሎ በአባቶቻችን ታምኖበት በቃል አዋዲ በተቋቋመውና በተደራጀው የሰንበት ምህርት ቤት በተለይ የሰንበት ምህርት ቤታችን ስም የማጥፋት ዘመቻ አማ የማጥፋት ዘመቻ ማካሄድና እንደ ቤተ ክርስቲያን አስተምህሮ የቀረበው ሀሳብ ወደ ነገር ሃይማኖት ሊቀርብ ይቅርና በዚህ አለም ተቀባይነት ላለው ወገን በኢምፔሪያሊስቶች ብሎ በእንግሊዝኛ ጠቅሶታል እና በራሽናሊስቶች ብሎ በእንግሊዝኛም ጽፎታል ራሱን በአማርኛም ስለ ጻፈውን ያነበብኩት በእነዚህ ዘንድ ተቀባይነትም የሌለውና የሚደመጥ አይደለም የሚመጥን አይደለም በዚህ ላይ አንድ ክርስቲያን ማጉላትና ማድነቅ ያለበት የሰውን ስራ ወይስ የእግዚአብሔርን ነው የዲያብሎስን ውጊያ ስለመለየት እዚህ አልገባኝም ቀጥታ ጽሁፉን ሳነበው እናንተም ከገባችሁ ይግባችሁ የዲያብሎስን ውጊያ ስለመለየት እመቤታችን ቅድስት ድንግል ማርያምን ከመስደብ ለወቶ ስባሃት ለመውጣት ቅዱሳት መጽሐፍትን ማንበብ ከእውነተኞቹ መምህራን መማር በንስሐ ህይወት ከመመለስና ከክርስቲያናዊ ተጋድሎ ማስበለጥ በእውነቱ ምን ሊሆን ይችላል ይላል እንግዲህ አማርኛው ምንም አልገባኝም ለመቁረብ መንፈሳዊ ሰው ለመሆን ሰውን መከተል ያበቃልን ወይስ የቤተ ክርስቲያንን ትምህርት ከጽርፈት ከኃጢአት የማውጣት አቅም የለው ይላል እኔም አልገባኝም ይቅርታ በእርግጥ መሰረት ለሌለውና የቤተ ክርስቲያንን አስተምህሮ በአግባቡ ለማይከታተል ሰው ከላይ የተነሱት ችግሮች ሊታዩበት እንደሚችሉ አያጠራጥር ነው የሚለው ያ ማለት እኔ ትምህርት በደንብ ስላልተከታተልኩኝ ነው ይ ሁሉ ለእናንተ ማስተምረው ነገር እናንተ እንግዲህ ወደ ሲኦል የሚከት ትምህርት ከሆነ ማለት ነው በአጠቃላይ ግለሰቡ ያቀረቧቸው ጉዳዮች የሰንበት ትምህርት ቤታችን አቋም አለመሆኑን እየገለጽን አበው ካህናት ለዛ ስርየት ስርት ይመጽ እቅበት እንደሚሉ ቀድሞ አቶ ተስፋዬ አበራ ባስተላለፋቸው ሀሳቦችና መልክታት አንድ ክርስቲያን ከቤተ ክርስቲያን ይልቅ የግለሰብ ደጋፊ መሆንን ያለዋቂነት ብቃት ላይ መድረስ እንደሆነ በመገንዘብ ሰንበት ትምህርት ቤታችንን ወይም ተቋማችንን ይቅርታ እንዲጠይቅ እንዲሁም ባልገባቸው ጉዳይ ላይ በመነሳት ስርዓተ ቤተ ክርስቲያንና ሌሎች ጉዳዮችን በመቀላቀል እያካሄዱ ያሉት ተግባራቸው ካሉት ተግባራቸው እሳቸውም ሆነ ሌሎች መሰሎቻቸው ከእንዲህ አይነት የተሳሳተ አካሄድና ድርጊታቸው እንዲታቀቡ እያሳሰብን ሁላችንም በጋራ በመሆን ትክክለኛውን የቤተ ክርስቲያናችንን ድምፅ በመስማት በሃይማኖትና በምግባር ልንኖር እንደሚገባ በሰንበት ትምህርት ቤታችን ስም መልክታችንን እንገልጻለን ይላል የካ ደብረ ሳህል ቅዱስ ሚካኤል መላከ ሰላም ሰልበት ትምህርት ቤት አዲስ አበባ ግንቦት 19212 ዓ ይላል ከዛ ወይ ሰባት ለእግዚአብሔር ዘጉት እና በቴሌግራም መልእክታለው እንግዲህ ስለ ቃሉ የአምላካችን ስም የተመሰገነ ይሆን አልለውም እንግዲህ ምን ይደረግ እንግዲህ ስለ ቃሉ የሚለው ምናልባት ወንጌል ስብከት ቢሆን ኖሮ እንደዛ አላችሁ ነበረ እሺ ወደ ዋናው ሀሳባችን እንምጣስቲ ወንድሞቼ ና በሰንበት ትምህርት ቤት ውስጥ ያደጋችሁ በየትኛውም አለም ያላችሁ ኢትዮጵያውያን የኢትዮጵያዊነት ዘር ያለባችሁ በሙሉ አማርኛ ቋንቋ የምትሰሙ ይችን ዛሬ የምናገራትን ቃላት የምትሰሙ ወንድሞቼና እህቶቼ እናቶቼ ድሮ ጥንት ቤተ ክርስቲያን ሰንበት ትምህርት ቤት የነበራችሁ በሙሉ ያው ከመቀመጫ ብድግ ብዬ ይቅርታ ጠይቃለሁ መጀመሪያ አጥፍቻለሁ ብዬ ለእናንተ የምነግራት ቃል ስላለች ማለት ነው አጥፍቻለው ብዬ የምጠቅሰው አንድ ነገር ብቻ ነው እሱም የካ ደብረሳህል ሰንበት ትምህርት ቤት ተማሪ መሆኔን በሚዲያ ላይ መግለጽ አልነበረብኝም በዚህ ላይ አዎ ልክ ብላችኋል ስህተት ሊሆን ይችላል በመጠቀሱ ደግሞ ቅር ይሎናል ካላችሁ አዎ እሺ ቅሬታችሁን ደግሞ ይቅርታ ብዬ ይኸው እናንተ ፊት ድምፄን አስተላለፍ ያለው ይሄ የሚያሳየው ፍጹም ጥላቻ የሌለኝ ሰው በመሆኔ ነው አንድም ሰንበት ተማሪ ከኔ ጋራ ተጣልቶ አንድም ሰንበት ተማሪ ከኔ ጋራ በምንም አይነት ነገር ተገልማምጠንም ተኮራርፈንም አናቅም በየትኛውም ደብር በራሴም ደብር ማለት ነው ከማንኛውም ሰንበት ተማሪ ጋራ በፍቅር ኖር ያለሁ ዛሬም ቢሆን በጻፋችሁልኝ ይቅሬታ ደብዳቤና ይቅርታ ሊለን ይገባል ላላችሁት ነገር ይቅርታ ብያለሁ ግን ቀጥሎ ያለውን ቃላት እስቲ ስሙኝ ቀጥሎ ያለው ቃላት መማር ለምትፈልጉ ይኸው ቀጥሉት ማዳመጥ ትችላላችሁ ግን ይቅርታይም ብቻ ለምትፈልጉ ይኸው ቪዲዮውን ዘግታችሁት በቃ ተስፋዬ ይቅርታ ብለዋል ብላችሁ ቪዲዮን አቁማችሁ ወደ ስራችሁ መቀጠል ትችላላችሁ እሺ ምእመናን በተለይ በአጠቃላይ በአለም ሰንበት ትምህርት ቤት ውስጥ የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች በሙሉ የሰንበት ትምህርት ቤት ህይወት እጅግ በጣም ከባድ ነው እጅግ በጣም ከባድ ነው ከባድ የሚያደርገው በነጻ ደሞት ሳይከፈለን የምናገለግል ስለሆንም አንድ ሁለተኛ ነገር ወጣቶች ስለሆንን በዚህ ላይ ዲያቆን ሄኖክ ኃይሌ የመንፈሳዊ ህይወት ወጣትነት የሚለውን ትምህርት በደንብ ከልቤ ነው የምከታተለው እጅግ በጣም የምወደው ትምህርት ነው እጅግ በጣም ከባድ ነው ወጣትነት እንደገና በዛ ላይ ከትምህርታችንም ከስራችንም ካለን ከትዳራችንም ጊዜያችንም ቆርጠን መተን ማታ ማታ በስብሰባም በመዝሙርም በተለያዩ ልማታዊ ነገሮችም እየተገናኘን ቤተክርስቲያንን ለማገልግልና ቀን ልጆች ለመሆን ነገ ተረካቢ ለመሆን እንዴት እንደምንፍጨረጨር እግዚአብሔር ይመለከተዋል እንግዲህ ከ ዘጠኝ ዓመተ ምህረት ጀምሮ ቤተ ክርስቲያንን እስካሁን ድረስ የማገለግለው እንዴት እንደሆነ መነሻ የልን መጀመሪያ በስድስተኛ ክፍል ተማሪ ያለውኝ ትምህርት እንቢ ብሎ ነበረ እኔ ስድስተኛ ክፍል ሚኒስትሪ በነበረበት ሰዓት ነው ተማርኩት ስድስተኛ ክፍል ሚኒስትሪ በነበረበት ሰዓት ታስታውሳላችሁ ይህን ታቃላችሁ እናቶች በተለይ እድሜያችሁ አርባ አመትና ሀምሳ ዓመት የሆናችሁ ናቸው ይን የምትረዱኝ ከዛ እንደምንም ተፍጨርጭሬ ደግሞ ስምንተኛ ፍል ደረስኩኝ ስምንተኛ ፍልም ወደቅኩኝ በኋላ ሊቀ መልክ ቅዱስ ሚካኤል ጋር ሄጄ ሚካኤል ማለት ነው አባቴ የሰፈር የታቦት አንተ ስምንተኛ መልክ ያልኩት በቃ እባክህን እናቴ እንዳታለቅስብኝ እርዳኝ እናቴ እያለቀሰችብኝ ነው በትምህርት እየወደኩኝ እናቴ ልፋቷ ከንቱ እየሆነ ነው ስለዚህ እርዳኝ እባክህን አይምሮዊን ክፈት ሚኒስትሪ እንዳልፍ ካደረግኝ ሰንበት ትምህርት ቤት ገብቼ አገለግልሃለሁ ብዬ ተሳልኩ ከዛ ሰንበት ትምህርት ቤት የምገባበት ምክንያት ምን ሆነ ሚኒስትሪ ማለፍ ሆነ ማንም ሰው ሳያስጠናኝ ራሴው ትምህርት ቤት እና ስመለስ ዲክሽነሪ እየሸመደርኩኝ ለምሳሌ ትምህርት ቤቴ የአርባ ደቂቃ መንገድ ነው ከቤቴ ወደ ቤት ወደ ትምህርት እስከሚሄድበት ጊዜ ድረስ ማለት ነው አርባ ደቂቃ መንገድ በሚሄድበት ሰዓት ሁለት ሁለት ቃላት ሶስት ሶስት ቃላት የእንግሊዝኛ ቃላት እየሸመደድኩኝ እያጠናዊኝ ግራመሩን ምን እያጠናዊ በቃ ቆርጭ ተነስች ምንም አይነት የዝና ወዝ እንኳን ለይችን አልነበርኩም እስከ ሰባተኛ ክፍልና እስከ ስምንተኛ ክፍል ድረስ ከባድ ነበረ አይምሮ የተደፍነው ነበረ አይነት ለዋ ስራ ነው ዞሮ ዞሮ ቢሲዲዩ ላይ ታዩታላችሁ እኔ እንዴት እንደተፈወስኩኝ እና አለፍኩ ሊቀ መላክ አሳለፈኝ ከዛ በኋላ ገብቼ አገለገልኩኝ ዲያቆን ስም መጥቀስ አያስፈልግም ያው ስም በመጥቀሴ ምናልባት ቀር ሌላቸው ስለሚችል ወንድሞቼ የዛ ያሉት ወስደው አስመዘገቡኝ ገባው ኮርስ ተማርኩ እስከ ሁለት ሺ አስር አመተ ምረት ድረስ ኮርሴን ጨረስኩኝ የሰንበት ትምትሄት ኮርስ ማለት ነው በዛውም መዘምራነት ጀምርኩኝ ስነስርአት ክፍል የሚባላለን አቴንዳስ መያዝ ነው ከዛ እያልኩኝ እንደዚህ ከጊዜ በኋላ ደግሞ ህጻናትን ግን ያው ከዘጠና አንድ አመተ ምረት ጀምሮ እስከ አስራ ስምንት እስከ አስራ ሰባት ዓመት ድረስ ማለት ይቻላል ተውት በጣም ረጅም አመት ነው እስካሁን ድረስ ከሆነ ማለት ነው ህጻናትን አስተምራለሁ እድሜያቸው ህፃን የሚባሉ ወይም ልጆች የሚባሉትን ማለት በቃ እናንተ ልጆች የምትሏቸውን በሙሉ ለብዙ አመታት የህፃናትን ባህሪ በደንብ አድርጌ ያውቀዋለሁ ምን እንደሚፈልጉ ምን አይነት አስተማሪ እንደሚያስፈልጋቸው በምን አይነት ዘዴ መማር እንዳለባቸው የአንዳንዷን ነገር እኔ ራሴ ተምር ያለው የሚገርማቸው ቆሜ ላስተምር እዛ መድረኩ ላይ ስወጣ እኔ አልነበርኩም ማስተምራቸው ራሴ ነበር ተምር የምወርዱ ራሴ እዛ መድረክ ላይ ልጆቹ እንዴት መንፈስ ቅዱስ በቃ እነሱ መካከል መገኘት ራሱ መባረክ ነው የሚገርማቸው እና ሁልጊዜ እንዳስተምር የሚገፋፋኝ ና ቅዳሜ ቅዳሜ ሄጂ እነሱን እንዳስተምራቸው የሚገፋፋኝ እነሱ መካከል በመገኘቴ ስራ ኑሮ መንገዴ የዛን ቀን እንዴት እንደሚባረክ ነው የሚማቀው እጅግ በጣም ድሮ የነበሩ ከኔ ጋር አብረው ያገለግሉ የነበሩ ወንድሞች ነበሩ ይጸር ከዛ እነሱ ለእኔ ያስረከቡኝ እኔ ደግሞ የውቀጠልኩበት ማለት ነው እንዲህ እያለን ነው እንግዲህ በሰንበት ቤት የጀመርኩት ከዛ በኋላ በሰዋሶ ብርሃን መንፈሳዊ ኮሌጅ እንግዲህ እንዲህ እያለ ይቀጥላል አሁን ያለኝን ታሪክ ልነግራችሁ አይደለም የመጣሁት ሰንበት ትምህርት ቤት በማገለግልበት ህይወቴ ውስጥ እንዴት ከባድ ፈተናዎችን እንዳሳለፍኩኝ ልነግራችሁ ነው የምፈልገው በወጣትነት ህይወቴ በትምህርቴ በአገልግሎቴ በሰፈር ጓደኞቼ እጅግ በጣም ፈታኝ የሆነ ነገር ነው የሰፈር ጓደኞች ስላችሁ ፈታኞች ሆኖ ሳይሆን እነሱ እንደሚዝናኑት መዝናናት ያምረኛል እነሱ እንደሚያደርጉት የትን ቦታ መሄድ እንደሚፈልጉት እንደ ሁሉ ነገር ግን አገልግሎት ይበልጣል እሱ ይሻላል ብዬ በእኔ ምክንያት በጣም ብዙ ሰንበት ቤት የመጡ ልጆች አሉ ወደ ራሳቸው ህይወት ይገቡዋሉ እኔም ደግሞ በእነሱ ምክንያት ደግሞ እኔም ወደ መልካም ቦታ የሄድኩባቸው ሰዎች አሉ በተለይ በሰንበት ትምት ህይወት ውስጥ እጅግ በጣም ብዙ መወዳቸውና ማከብራቸው ወንድሞች አሉኝ በዚህ አጋጣሚ ረስቸው ከሆነ ነው ካልሆነ በስተቀር የተጣለሁት ወንድም ማለትም የለችም ግን ረስቸው ከሆነ ድንገት የወጋ ቢረሳ የተወጋ ይረሳም ብሎ የሚያስብ ሰው ካለ ይቅርታ ያድርግልኝ በዚህ ሰዓት እና ሰንበት ትምህርት ቤት ማደግ እጅግ በጣም ደስ ይላል አሁን ከላይ ያነበብኩላችሁ ቃላት እኔን የሚመጥን ይሁን አይሆን ጽሁፉን እያንዳንዱን ቃላት አይታችሁ ኢንተርቪውን በስን ያዳመጠ በተለይ የመናፈስት ውጊያ የገባው የመምህር ግርማ ወንትን መጽሐፋቸውን ያነበበ የመምህር ግርማን ቢሲዲ ያየ ስብከታቸውን ያዳመጠ በስን ረጋ ብል ያዳመጠ ሰው ይህንን ከላይ ያነበብኩትን ጽሁፍ በምን አይነት አስተሳሰብ እንደሚዳኘው ማንም ሰው አያጣው ግን አብረን በነበርንበት ሰዓት ቤተክርስቲያን ውስጥ ስናገለግል አብረን በነበርንበት ሰዓት አንድም ነገር ተነስቶ ማያቅ ነገር በእንደዚህ አይነት መልኩ አንድን ነገር መግለጽ ወይም ደግሞ መፈረጅ ለባለቤቱ ከመላክ ይልቅ በአደባባይ ይሄ ነገር ማውጣት የበለጠ እንድጠቀም አድርጎኛል ምክንያቱም ስለ ሰንበት ትምህርት ቤት ለማውራት አስቤ አላቅም ነበር ማለት እንደዚህ አጋጣሚውን አግኝቸው ምን ምን አይነት ጥሩ ነገር አለ ብዬ አስቤበት አላቅም ነበረ ግን ይኸው አሁን ዛሬ እንዳወጣው ምክንያት ሆኖኛል ምንድን የተጠቀምከው በ በሰንበት ትምህርት ቤት ውስጥ በማገልገሌ የተጠቀምኩት በረከት ነው መጀመሪያ ከዛ እውቀት ነው የተጠቀምኩት እውቀት ከዛ በመቀጠል ደግሞ እያንዳንዷ የዕለት ጉዞዬ በሀ አራት ሰዓት ውስጥ እግዚአብሔርን ማላስብበት ሰዓት ቢኖር ወይም ደግሞ ስለ መንፈሳዊ ነገር ማላስብበት ሰዓት ቢኖር ስተኛ ብቻ ነው ማለት ይቻላል ሰንበት ተማሪ ጊዜ ጀምሮ ሰንበት ትምህርት ቤትን ላወቀበት እጅግ በጣም እንደ አባታችን እንደ አቡነ ሺኖዳ እራሳቸውን መምር ግርማም ሊቀመንበር ነበሩ ሰንበት ቤት እንደሚያገለግሉ እናውቃለን እንደ አባታችን እንደ አቡነ ሺኖዳ እንደ ግብፁ ማለት ነው እንደ ሌሎችም ብዙ በበጵስና ደረጃ ላይ ብቻ ሳይሆን በተለያዩ አለማዊ የሚሆን መንፈሳዊ ስልጣን ላይ ያሉ እናቶች እናቶች አባቶች ከሰንበት ትምህርት ቤት ወጥተው የሚገራርም የሆነ ደስ የሚል ህይወት ይኖረዋሉ ልክ በዚህ ተቃራኒ ደግሞ የተንኮታኮቱም አሉ በሰንበት ትምህርት ቤት ውስጥ አድገው በዝሙት የወደቁ በሰንበት ትምህርት ቤት ውስጥ አድገው ትዳራቸው የተናጋባቸው ያገለገሉት ታቦት ጆሮ ዳባብሏቸው ዝም የተባሉ ምንም በቃ ምንም የተጋረደባቸው ጋር የሚጎትት ፈረስ ግራና ቀኝ ጆሮ መከለያ እንዳለው ልክ እንደዛ በቃ ምንም አይነት ዋጋ ያላገኙም አሉ ስም ሰንበት ትምህርት ቤት የሚለውን ስም ስለያዝን ብቻ እንድናለ እንባረካለን ማለት አይደለም ምመናል ግን ዛሬ አሁን የምንነጋገረው ምንድን ነው በሰንበት ትምህርት ቤት ህይወት ውስጥ በነበርኩበት ሰዓት የተጠቀምኩትን ጥቅም ዛሬ ላይ ላለሁበት ማንነቴ እጅግ በጣም ጠቅሙኛል ዛሬ ምን ህይወት ላይ ያለው ብባል አንደኛ ስጋው ደግሞን እቀበላለሁ ይህ ከንቱ ውዳሴ አደለም ቆርባለሁ ማለት ምስክርነት ነው በአለም በመላው አለም ዘንድ መናገር ማለት ነው ስጋው ደግሞ የምቀበለው ከመጀመሪያ ጊዜ ጀምሮ ነበረ ሁለተኛ የጸሎት ህይወት የቅድስና ህይወት እንድለማመድ ምክንያት ሆኖኛል ምንም እንኳን ኃጢአተኛ በሆንም እንድለማመደው ምክንያት ሆኖኛል የቅዱሳን አባቶችን ገድሎቻቸውን መጽሀፍቶቻቸውንም እንድገዛ ቤቴ በመጽሀፍቶቻቸው እንዲሞላ ሆኖኛል ሰንበት ምቴት በማገልግሌ ሌላው ደግሞ በሰንበትቤት ውስጥ በማገልገሌ በሰዎች መካከል በምመላለስበት ሰዓት ቢያንስ ለቃሉ ለእግዚአብሔር ቃል ክብር እንዲኖረኝ ምክንያት ሆኖኛል ማስበለጥ የሚገባኝ ነገር እንዳስበለጥ ምክንያት ሆኖኛል ፈሪሃ እግዚአብሔር እንዲያድርብ በሙስናና በዘረኝነት እንዲሁም ደግሞ በጉቦ በመስሪያ ቤት ውስጥ የተለያዩ የገንዘብ ሌብነት ሲኖር እዛ ገንዘብ ውስጥ እንዳንሳተፍ አብረን ሙስና እንዳንቀበል እንዳንካፈል የኃጢአት ጨዋታዎችን እንዳንጫወት እነሱ በመጠጥ ሲናውዙ ሲሰክሩ ምን ሲሉ በጣም ራሳችን ጠብቀ እንድንኖር ሰንበት ትምትት እንዴት እንደሚረዳ ብታየው ለምሳሌ የተለያዩ የፊልምና የድራማ ቀረጻዎችን ለማድረግ ወደ ክፍል ሀገርም ሆነ በአዲስ አበባ በመወጣበትና በመንቀሳቀስበት ሰዓት ይህን ማንም ሰው ያውቃል ብዙዎቹ የክሩ አባላቶች የፊልም ክሩ አባላቶች እንዲሁም ደግሞ የተለያዩ አርቲስቶች ባሉበት ሰዓት ማታ አዳርም ሊኖር ይችላል ቀንውሎም ሊኖር ይችላል እና እነሱ እንደፈለጉ ሲሆኑ እኔ መሪ እንዳይል ይሄ ከንት ውዳሴ አደለ ምስክርነት ነው እናንተ እንደፈለጋቸው ተርጉሙት ይሄንን ያስተማረችኝ ሰንበት ትምህርት ቤት መሆኗን መመስከሬ ነው እንግዲህ ሌላው ደግሞ አሁን እንደዚህ በድፍረት እንድናገር ምክንያት የሆነችኝ ሰንበት ትምህርት ቤት ናት ሰንበት ትምህርት ቤት ግጥም መጽሐፍ እንድችል ስእሌን የስዕል ችሎታዬን እንዳዳብር ምክንያት ሆነኛለች ሰንበት ትምህርት ቤት በሰው ፊት ቆሜ ስለ ክርስቶስም ሆነ ስለ ድንግል ማርያም እናትነት ስለ ክርስቶስ አምላክነት ስለ ድንግል ማርያም አማላጅነት እንድመሰክር ስለ መላእክት ተጠባቂነት እንድመሰክር ወንጌል በደንብ በድፍረት እንድናገር ምክንያት የሆነችኝ ሰንበት ትምህርት ቤት ናት ምንም እንኳን ወጥቼ ቲያትርና ድራማ ባልሰራም በሰንበት ትምህርት ቤት ውስጥ ግን በብዙ አይነት መልኩም ጽሁፍ ድራማ በመጽሐፍ የተለያዩ ነገሮችን በማድረግ ለመድረግ ብዙ ነገሮችን እንዳበቃ ምክንያት ሆናኛለች ሰንበት ትምህርት ቤት በተለያዩ ሰፈሮች በመሄድበት በምንቀሳቀስበት ሰዓት ከሰንበት ትምህርት ቤቴ የተለያዩ ግጥሞችንና ስነ ጽሁፎችን ኮፒ አድርጌ ወደ ክፍል ሀገር እንድልክ ለተለያዩ ሰንበት ትምህርት ቤቶች መቋቋም ምክንያት ወይም ደግሞ ስሜቱ እንዲኖረኝ ሰንበት ቤት ባለመቋቋሙና ኮርስ ባለመማራቸው እንዲጸጽተኝ ወንጌል ባለመስፋፋቱ ና ሰንበት ትምህርት ቤት ሰው ጀርባውን ሲሰጠው ለምድን ነው የሰንበት ህይወት እንደዚህ የሚሆነው ብዬ እንዳስብ ምክንያት ሆኖኛል ምንድን ነው ምክንያቱ የሰንበት ተማሪዎቹ በመንደራቸው ውስጥ ያለው ህይወት ችግር ነው ወይስ ለሰንበት ትምህርት ቤት ያለን አመለካከት ስላላደገ ነው ወጣቶች ስላልበረታን ነው የሚለውንም ነገር ብዙ ነገር ሞክር ያለው ራሳቸው ወንድሞቼ በሚያውቁት ቲኔጀር ወይም ደግሞ አፍላ እድሜ ላይ ያሉ እህትና ወንድሞቻችን በተለያየ አይነት የወጣትነት ፈተና ሲፈተኑ አጥንቻ ያይች የተቸግሬ ብዙ ጥናቶችንና የተለያዩ ጽሁፎችን አቅርቤ ወደ ህዝቡ ግን አላወጡትም ወይም ደግሞ ወደ ስልጠናና ወደ ተለያዩ ኮርሶች አላወጡትም እንደዚህ አይነት ነገሮች ባሉበት እንቅልፍ ባለበት ሰዓት ላይ የተለያዩ ነገሮችን መስራት በሚገባበን ሰአት ላይ ወደ ሌላ ነገር አዙረን ብዙ ነገር ባንል መልካም ይመስለኛል ወንድሞቼ የሚገርማችሁ ነገር በሰንበት ትምህርት ቤት ውስጥ ስራ ቢሰራ ኑሮ የጽርቅ የመጀመሪያው በር ቢኖር ሰንበት ትምህርት ቤት ነበር ዲያቆናት ምናልባት ካህናት ደሞዝ ይከፈላቸዋል ምናልባት ምናልባት በደንብ አገለገሉ በጥረት አገለገሉ ጉባኤ ተስፋፋ አውደ ምረት እንዲሁም ደግሞ ማሌት ቆሙ ቢባል ፊፍቲ ፊፍቲ ግማሽ በግማሽ ግማሽ በግማሽ ደሞዝና አገልጋይነት ብለን ልንወስድ እንችላለን በአሁኑ ሰአት ነው ግን ምላችሁ በአሁኑ ሰዓት ለምን አንደኛ ባህሪያቸውን ጸቢያቸው ሁሉ ነገራቸውን በደንብ ስለምናያየው ማለት ነው ግን በሰንበት ትምህርት ቤት ስትመጡ ግን የሚገርማችሁ ቀናኢ ቅንአት አለ የኤልያስ ቅንአት ኤልያስ እግዚአብሔር ሆይ አንተ እውነት አምላክ አለህ ከተባልክ በሰማይ በዚህ መሰዊያ ላይ እሳትህን አዝንብ ለዚህ ህዝብህም ታምራሳይ ብሎ ኤልያስ በደንብ ተናገ ቅንአት ይባላል እንዲሁም ክርስቶስ በነቢያት ላይ አድሮ እንዲህ አለ በኤልያስ መንፈስ የሚመጣ አንድ ነቢይ አለ ስለ መጥምቁ ዮሐንስ ሲናገር የኤልያስ መንፈስ ማለት የቅንአት መንፈስ ማለት ነው ሰንበት ተማሪ ማለት ቅንአተኛ ማለት የመንፈሳዊ ቅንአት የሚቀና ስለ ቤተ ክርስቲያን የሚቆረቆር ስለ ቤተ ክርስቲያን የሚሰጋ ያ ማለት ቤተክርስቲያን እንዳትዘጋ ክርስቲያን እንዳት ጥብቅ ማንነት ኖሮት በጠበቃነት የሚቆም ከሳሾች ሲመጡባት ኖ አይደለም ብሎ መልስ በደንብ አርጎ የሚመልስ ነው ሰንበት ተማሪ ማለት እንዲሁም ድቁንናና ክህነት ቅስናን ተምሮ ቤተ ለመረከብ የሚዘጋጅ በዚህ ዘመን በቆሎ ትምህርት ቤት ማህበረ ቅዱሳን ካልሆነ መስተቀር ከባድ ነው ቆሎ ተማሪ ሆኖ ልጆቻቸውን ወደ ቆሎ ትምህርት ቤት ልከው ሂድና ቆሎ ትምህርትህን ተማር ብለው ልከው ለድቁና የሚያበቁ የገጠር የሆነ የከተማ ሰዎች አሉ ለማለት በጣም በጣም ከባድ ነው ጥቂት ናቸው ያም የሚሆኑት አንዳንዶቹ በጣም የተወሰኑት ናቸው ሄድና ዲያቆ ዲቁና ተማር ብለው ሊያውም በሚመች አዳራሽ ውስጥ የሚማሩ ከሆነ የኔታዎች ጋር ሄደው ወላጆች አናግረው ቀስ ብለው የተመላለሰ እንዲማር ያርጋሉ ወንድ ወልደው ዲያቆን እንዲሆን የሚፈልጉ ልጆቻቸውን በስላት የወለዱ ካልሆኑ በስተቀር ከባድ ነው ከዘንበት ትምህርት ቤት ውስጥ ወረብ ከሚወርቡ ወንድሞቻችን መካከል በድቁንና በድቁንና ለማገልገል ሁሉም ዲያቆን መሆን ነበረበት በቃ ይህን ነበረ መከተል የነበረብን ግን ሁላችንም ፈዘን ነበር እኔም ታሜ በነበርኩበት ሰዓት ከባድ መፋዘዝ ጊዜ ነበረ እጅግ በጣም ከባድ ከወንድሞች ኩል ጀምሬ ሀሙስ ላይን ያቋረጥኩት ከባድ ነው የሚከብደው ግን ምኑ ነው በዛ ቦታ ላይ ያለው ወጊያ ነው ከባድ የሚያደርገው ምናልባት ድቁን ይንጨርሻ ለሁ ብላችሁ የምታስቡ ወንድሞች ልትኖር ትችላላችሁ ስሙን ምናልባት ተቀብለን ሊሆን ይችላል ህይወታችን ሲፈተሽ ግን ከባድ ነው የሚሆነው አሁንም ይህንን እንደ ዘለፋና እንደ ሌላ ነገር ከወሰዳችሁት ይቅርታ ይደረግልኝ ግን በሰንበት ትምህርት ቤት ውስጥ ያለን ወንድሞችና እህቶች የድቁንና ማዕረግም ሚሆን የተለያዩ የመዘመር አገልግሎት በሴቶችም ቢሆን የምናረገው እውነት ታቦቱ ከኛ ጋር መንፈሱን እንዲያሳድርብን ያ ወይም ያ ወይም ድንግል ማርያምም ትሆን መድሃን ያለም ኢየሱስ ክርስቶስ የሚሆን ብቻ የደብሩ ዋና ታቦት በእኛ ላይ መንፈሱን እንዲያሳድርብን ምን ያህል ተግተናል ምን ያህል ሞክረናል ስለ ሰንበት ትምህርት ቤታችን የምናደርጋቸው ጥረቶች ምንድን ናቸው በግላችንስ ቤታችን ምን አይነት ህይወት ከአገልግሎት ከወጣን በኋላ ቤታችን ስንሄድ ምንድን ነው የምናደረገው እንዴት ነው ክርስትና ህይወታችን የጸሎት ቦታ አለን ወይ እውነት እንበረከካለን ወይ ማታ ማታ እንሰግዳለን ወይ እንተጋለን ወይ የታመሙ ህይቶቻችን አሉ ሲማሩም የተለያየ ነገር ሲያደርጉ የሚወድቁ የሚጥል በሽታ ያለባቸው የተለያየ ነገር ችግር ያለባቸው ወንድሞች አሉ በአለምም በቤተ ክርስቲያን ውስጥ በማገልገልም በተለያየ ቦታ ላይ እስቲ እንደ አንድ ቀን እግዚአብሔር ከፈቀደ እኔ ከተፈወስኩበት ጊዜ ጀምሮ እኔም የአንተ ችግር የኔም ችግር ነው ምን ላድርግ ብሎ ያማከሩኝ ወንድም ናእህቶቼን እኔ ያልኳቸውን ተዉትና ምን ያህል ህዝቦች እንደሆኑ ለማወቅ እንድትችሉ አንድ ቀን ይሄን ነገር አሳያቸዋለሁ አለም ላይ ያሉ ኢትዮጵያያኖች በሙሉ ኢትዮጵያ ውስጥም ያሉ አዲስ አበባ ውስጥም ያሉ በሙሉ ያስፈልጋቸዋል ምን ቢባል የሚጸልይላቸው የሚሰግድላቸው የሚያስብላቸው ስለ እነሱ የሚጨነቅ የሚፈውሳቸው ሰው ይፈልጋሉ በተለያየ አይነት ችግር ውስጥ የገቡ ብዙ ህዝቦች አሉ ወንድሞቼ በሰንበት ትምህርት ቤት ውስጥ ያላችሁ ያስቀየምኳቸው የመሰላችሁ ወንድሞችም ጭምር ይሄ የምትሰሙ እህቶቼ የምትሆኑ ማለት ነው ያለምንም ጥርጥር ህይወታችንን ስንፈትሸው ባዶ ሆነ ነው ራሳችን የምናገኘው ከእኔም ጭምር ማለት ነው ባዶ ከገንዘብ አንጻር ከጤንነት አንጻር ከአገልግሎት በረከት አንጻር እያንዳንዷ መንገዳችንን ስ እንመልከታት ሲል ንቁጠራት ያማረ ሰላሳ 60 መቶ ፍሪ የሚለውን እስቲ በተግባር እንደው እውነት በትክክለኛው ህይወታችን ራሳችን መርምረው ለስጋው ደሙ የበቃን ዘወትር ስጋው ደሙ ተቀብለን ከማግባታችን በፊት በቅድስናው የተመላለሰን ስንቶቻችንን እኔ ኢንተርቪው የተደረኩት ቪዲዮ ላይ ሰንበት ትምህርት ቤት ሰድብ ያለው እውነት እሱን ቪዲዮ ቆርጣቸው አውጥታችሁ ይሄ ስድብ ነው ብላችሁ የምታወጡት ነገር አለ እኔ ያደግኩባትንና አይምሮዬን ያዳበረችው ሰንበት ትምህርት ቤቴን እንኳን ልሰድብ ቀርቶ ገና ብዙ ባገለገልኳት ብዬ ሳስብ ዛሬ ምናልባት በዚህ ጽሁፍ አገልግሎት የማዳከም የማቆም ስራ ይኖራል ብላችሁ አስባችሁ ከሆነ በጣም ከባድ ነው አገልግሎት ማለት እንደዚህ ከሆነ ወንድሞች ተሳስተናል ገና ብዙ ነገር ደርስላት ለሰንበት ትምህርት ቤቴ ብዬ ነው ማስበው በጣም ብዙ ነገር በቅድስና ህይወትም ይሆን በንጽህና የሚሆን ሰዎችን ለመልካም ነገር በማብቃት በኩል የሚሆን ብዙ የማስበው ነገር አለኝ እንኳን ልሰድባት ቅርቶ እኔ እዛ ላይ የጠቀስኩትን ነገር ወደ ምን ጠመዘዛችሁት ወንድሞቼ ወደ ማን ወደ የተወሰዳችሁት እንዴት አድርጋችሁ እንደዚህ ያሰባችሁት በመሰረቱስ የሚሰነጠቅ ቃል ኢንተርቪው ያደረገኝ ሰው እኮ መናፍቅ ነው ኢንተርቪው ያደረገኝ ሰው እኮ እኔ ቃል የሄድኩት ለተሳሳተ አመለካከቱ ላስተካክለውን የሄድኩት እንጂ ሰንበት ቤት የልሰደብ አይደለም ሰንበት ተማሪ ለመሆኔ መገለጫ አገልጋይ ለመሆኔ መገለጫ እንዲሆን ነው ያ ማለት ምን ማለት ነው የት እንደማገለግል መታወቁ ምንም ችግር የለውም አንድ እናንተ ችግር አለው ብላችሁ ካሰባችሁ ይቀርታል። ሁለተኛ ነገር ደግሞ በዛ ሰዓት ጋዜጠኛው የጠየቀኝ ጥያቄ ሌላ እናንተ የጻፋችሁ ጽሁፍ አይገናኝም እኔ መልስ የሰጠሁት የተሳሳተ አመለካከት ላላቸው እኔ ለእናንተ አልመሰለኝም ነበር እናንተም የተሳሳት አመለካከት ካላችሁ እንግዲህ መልሳችሁ አዳምጡት ቪሲዲዮን ሰንበት ትምህርት ቤቴን እንኳን ልሰሎት ስለ አገልጋይነት ነው የጠቀስኩት ሰንበት ትምህርት ቤት የሚያገለግሉ ወንድሞች ቤትም ቦታ የሚያገለግሉ ወንድሞች በትክክል ሱባኤ ቢይዙ ቤታቸው ሱባኤ ቢይዙ ቢጸልዩ ቢሰግዱ ምንባቸውን ቢያወርዱ ና በቀን አንድ ጊዜ ምግብ እየተበላ የተለያየ ነገር ቢደረግ እንዴት እግዚአብሔር በሰማን እንዴት በተደረገ ነበረ በዛ ላይ አገልጋይ ሆኜ መፈተኔ ለእኔ ትልቅ ነገር ነው ምክንያቱም አገልጋይ ሳይሆኑ የሚፈተኑ ወንድሞቼን እንዳዝንላቸ እኔ አገልጋይ ሆኝ ከተፈተንኩኝ አገልጋይ ሳይሆኑ የተፈተኑት ወንድምና እህቶቼ እንዴት የሆኑ ይሆን ለዚያውም ሳገለግል መንፈስ ከኔ ይርቃል ጸናጽን መቋሚያ ሲይዝ መንፈስ ከኔ ይርቃል ታቦት ፊት ስዘምርት መንፈስ ከኔ ይርቃል ብዬ ማያስበው የነበረው በወቅቱ ግን ችግሬን ራሴን የማቀው በዚያ አካሄድ ውስጥ የምትሄዱ ሰንበት ተማሪዎች አላችሁ እውነቱን አውጣው ከረች ደግሞ የእኔን አስተምህሮ የሚከተሉ ሰባት ሰንበት ተማሪዎች አሉ በእኛ ውስጥ ይህን ነገር የምናገረው ግን ወንድሞችን የማጋለጥ ስራ ወይም ደግሞ ሌላ ነገር አይደለም ስማቸውን አልጠቅስ ምንም አያስፈልግም እነሱ ህይወታቸውን አትርፈዋል የራሳቸው የሆነ የቅድስና ህይወት ውስጥ ገብተዋል ደስ የሚል ህይወት ውስጥ ገብተዋል ስጋው ደግሞ ይቀበላሉ መንፈሳዊ ህይወታቸውን ተላብሰዋል እኔ ለእነሱ መውደቅ ምክንያት ሆኜ ቢሆን ኖሮ እነዚህ ሰዎች ነበሩ መጀመሪያ ኔን የሚከሱኝ ከእሳት ላይ ከምድጃ ላይ ፍም እሳት አንስታ የምትበላ እናት ያለችው ሰንበት ተማሪ ጓደኛለኝ በእኛው በወንድሞች መካከል ግራ ገብቶት ጨንቆት ጸናጥርና መቋሚያውን አስቀምጦ ከሄደ በኋላ መጥቶ ቤት ሲገባ ዱላ የሚጠብቀው ሴትም ትሆን እንደዚሁ ግራ ገብቷቸው መጥቶ የሚጠይቁኝ ይኮ ያሉበት ቤት ውስጥ ነው እያገለገልን የእናትና የአባቶቻችንን ዛር ማባረር ያቃተንኩ አገልጋዮች የሆነን አልኩ እያገለገልን በአዳም ልኮን ማጥፋት አቅቶናል እንኳን በአዳም ልኮን ልናጠፋ የስጋ ስሜታችንን እንኳን ከባድ በሆነ መንገድ ነው እየታገል ነው ያለ ነው ምንም እንኳን ሊቀመላክ ባያዋርድን ባያሳፍረን ቅዱስ ሚካኤል ጠብቆን ቢያቆየን እንኳን እጅግ ከባድ የሆነ ህይወት እኮ ነው እየኖርን ያለ ነው ደግሞ እንደ ሰንበት ተማሪ እግዚአብሔር ጆሮን ቶሎ የሚያቀናለት አገልጋይ አለ እንዴ እግዚአብሔር እኮ ለሰንበት ተማሪም ሆነ በቅንነት ለሚያገለግሉ አዋራውን ለሚጠርጉ ሰዎች እኮ ቅን ቅርብ እኮ ነው አሁን ይሄ የምናገረው ቃላት ምናልባት በእናንተ ጆሮ ሲገባ በሌላ አይነት መነጽር ወይም በሌላ አይነት የጆሮ ኤድፎን ነው የሚሰማችሁ በምን ገልብጣችሁ እንደምትሰሙት አላውቅም ወንድሞቼ እኔ እወዳቸዋለሁ የተናገርኩት ነገር ሁላችሁንም እኔን የምታቁኝ አገልጋዮች በሙሉ የማታቁኝም ሰንበት ተማሪዎች እንዴት እንደዚህ ይናገራል ብላችሁ በአረብ ሀገርም በአውሮፓም በአሜሪካም በኢትዮጵያም በክፍል ሀገርም በገጠርም ያላችሁ ሰንበት ተማሪዎች በሙሉ ይቅርታ አድርጉልኝ የሰደብኩ መስሉ ከተሰማችሁ እኔ ግን ሰንበት ትምህርት ቤቴን አንድ ሰው አገለግላት አለው ብሎ ከሚያስበው እኩል አገለግላት አለው ወዳት ብሎ ከሚያስበው እኩል ወዳት አከብራት ለዚህ ደረጃ ያበቃችን ሰንበት ትምህርት ቤቴ ነች ለየትኛው ስትሉ እኔና እግዚአብሔር ብቻ ለምናቀው ማንነቴ ማለት ነው እኔና እግዚአብሔር ብቻ ለምናቀው ማንነቴ እጅግ የምረካበትና የምወደው ደስ የሚል ማንነት ውስጥ ያለ እግዚአብሔር ብቻ የሚያቀው ሁሉ ጊዜ የምረካበት ማንነት አለ በውስጤ ያ ማንነት ግን ወደ ወንድሞቼ ሲወጣ ምን ያህል አስቀያሚ እንደሆነእና ምን ያህል አስኮራፊ እንደሆነ የተረዳሁት አሁን ነው ስለዚህ ይቅርታ አድርጉልኝ አጥፍተ አልካላችሁኝ አላመንክበትም እንዳትወኝ ደግሞ አጥፍተ ካላችሁኝ ብለሃል ብላችሁ ለእናንተ ስል አጥፍቻለሁ ብዬ ሙሉ በሙሉ ቃላቱን አልጠቅሰው ምክንያቱም ያልገባኝንና የማይመለከተኝንም ቃላት ስለ ጽፋችሁ ማለት ነው አማርኛውም ያልገባኝ አካሄዳለ ለአህይ የሌለው ንግግር ተናግረሃል አላችሁትም ምናልባት ንግግሬ ላይ ዳህፀ ልሳን ወይም አንዳንድ ችግሮች ከተፈጠሩ ይቅርታ ይደረግልኝ የችኮላ ወይም የአነጋገር ስተት ነው በሌላ መልኩ ግን ሀሳቤ ልገልጽ የፈለግኩት ጋዜጠኛው ለጠየቀኝ ጥያቄ እና የጠየቀኝን ጥያቄ ደግሞ እንዴት አርጌ እንደምመልስለት እያሰብኩኝ ስለሆነ መመልሰው በወቅቱ የመለስኩት መልስ ለጋዜጠኛው ተገቢ መልስ ነበረ ዛሬ ላይ ግን ሰንበት ትምህርት ቤታችን ይህንን ጽሁፍ እንዲጽፍ ምክንያት ሆኗል ና እንድንወያይ ምክንያት ሆኗል ና የእግዚአብሔር ስም የተመሰገነ ይሁን ሙሉ ደብዳቤውን ለእናንተ ያደረስኩት ምንም መሸራረፍ ስለ የለበት ነው ከጻፉት ጽሁፍ ውስጥ ምንም ስህተት የለው ትክክል ናቸው እኔም ትክክል ነኝ ግን እኔ ትክክል ነኝ ያልኩት በተረዳሁበት መሰረት ብቻ አይደለም ወይም ደግሞ በተረዳሁበት መንገድ ብቻ አይደለም ትክክል ነኝ ያልኩት ቤተክርስቲያናዊ ስርዓት ባለው መንገድ ገድል ድርሳን ስንክሳር መጽሐፍ ቅዱሳዊ በሆነ መንገድ ያበራራሁትን ቃላት የተሳሳት አመለካከት ብሎ መጥቀስ ይከብዳሉ ወንድሞቼ ከዛ በተረፈ ግን እያንዳንዳችሁ ባላችሁበት ይህን ትምህርት የምታዳምጡ ይህንን መልእክት የምታዳምጡ ወንድሞቼ ከላይ እነሱ ተሳስተሃል ሃይማኖታዊ ደጉማዊም ስህተቶች ፈጥረሃል ላሉት ነገር የተወሰነች ደቂቃ መልስ ልስጥንበትና ይህንን ፕሮግራም ወይም ይህን መልእክት ላቁም እንግዲህ እነሱ የጻፏትን አንቀጽ አንዷን አንቀጽ ያንብብላችሁ ና ልግለጽላችሁ በቅድሚያ ከላይ ስማቸው የተገለጸው የሚለው እኔ ነው ማለት ነው ግለሰብ እንግዲህ ግለሰብ ለመባል በቃ ለመስገና ላ በዩኒታ ቲዩብ ላይ ያቀረቡት ሀሳብ የግላቸው አቋም እንጂ ሰንበት ትምህርት ቤታችን የሚወክል ሀሳብ አይደለም ብለዋል ልክ ናቸው ምክንያቱም በሰንበት ትምህርት ቤት ውስጥ ያሉ ወንድሞች የሆነ ጥናት ጽሁፍ ያቀርባሉ ጥናቱ አስፈላጊ ከሆነ ይቀርባል አላስፈላጊ ከሆነ የግል ሀሳብ ሆኖ አይሆንም ተብሎ ይቀራል ይህም ማንኛውም ቦታ የሚቀርብ ነው ልክ ናቸው የግል ሀሳብ ኝ ያቀረብኩት ግን ከላይ እነሱ የገለጹት ወንድሞች የስራ አመራሮች የገለጹት ምንድን ነው አቶ ተስፋዬ አበራ አማካኝነት የቀረበው ምስል ወድምጽ ቀረጻ ላይ የሰንብቴታችንን ስም በማንሳት ስላቀረቡት የማክፋፋትን ስራን ድርጊት መሰረት በማድረግ የሰንብቴታችንን አቋም እንደሚከተሉ እናቀርባለን መላቀማን ነው ሰላም እግዚአብሔር አይለን ብለዋል አይለን ሰላም እግዚአብሔር ሁላችንም ይከተላል እኔ የሰንበት ትምህርቴታችንን ስም አክፋፍትሃል ብለው የገለጹትን ቃላት ቢያወጡት ደስ ይለኝ ነበረ ምክንያቱም ኢየሱስ ክርስቶስ ኢየሱስ ክርስቶስ እንዲህ ብለ ብለዋል ብለው ካታችን እንደዘረዘሩት ጠቅላይ ስም ነው አልሻዳይ ምናምን ምናምን ብለው ልክ ከስር እንደዘረዘሩት እ ሰንበት ትምቴቱን የሰደኩበትን ነገር ቢገልጹት ደስ ይላይ ነበረ ወይስ በሁሉም ነገር ተቀባይ ይሆኛለው መልካም የሆነ አካሄድ መልካም የሆነ እርምጃ እንቅፋት አያገኘውም ና በመልካም የሆነ ጉዞ እየሄድን ቃላቶቹን እናያቸዋለን እንግዲህ የተከሰስኩበት ና ይቅርታ የጠይቀ የተባልኩበት ሀሳብ ሁለት ነው ነው የሚሉት እነሱ አንደኛው ሰንበት ትምህርት ቤትን ና ሰንበት ትምህርት ቤታችንን አክፋፍተዋል አጥላልተዋል ብለዋል ያው ሰድቧል የሚለው ቃላት ባለመኖሩ ደስተኛ ነው ምክንያቱም ለእኔም ትንሽ ለጆሬ የሰቀጥጠና ይከፋይ ነበረ ግን አክፋፍተዋል ና የሚለው ቋንቋ ያው ግልጽ ነው እንኳን ብዙም ያን ያልተለመደ ቃላት ቢሆንም አንደኛው ደግሞ በአስተምህሮ ጉዳይ ላይ ነው ነው የሚለው ሁለት አይነት ትምህርቶች ነው እንግዲህ የተሰጡት በጽሁፉ ላይ ከዚም በተጨማሪ ሃይማኖታዊ መሰረት የሌላቸው አስተምህሮችን አካሂዷል ብለው ነው የሚሉት እና በህብረተሰቡ ዘንድ የተፈጠረውን ግርት አለ ለማስተካከል ነው የሚሉት እንግዲህ ይሄ ጽሁፍ ወደ መላው አለም ምን ያህል ተዳርሷል ወይም ደግሞ በፌስቡክ ስንት ሰው ጋር ደርሷል የሚለውን ነገር እ እንጃንያላቅም ግን የሆን አግዣቸዋለው ለመላው አለም አዳርሻዋለሁ ቢያንስ በእኔ ዩትብ ውስጥ ምን ያህል ተመልካች እንዳለ ብዙዎቻችሁ ታውቃላችሁ እና ለመላው አለም እንዲዳረስ እገዛ አድርግ ያለው ከነ ይቅርታዬ ከነ ሀሳባቸው ሙሉ ማለት ነው ምክንያቱም በአሁኑ ሰዓት ሀሳብ አይገደብም እና ይኸው ለሁሉም ሰ አዳርሻለሁ ማለት ነው ምክንያቱም በህዝቡ መካከል ያለውን ውዥንብር ለማጽዳት ብለዋል እኛም እነሱም እንግዲህ እኩል እየሄድን አብረን እናየዋለን ማለት ነው ያው አጻጻፉና አካሄዱ ስርአት ባለው መንገድ ነው የተጻፈው ፊደሉ ማለት ነው አቀማመጡ የሆነ መልክት ያስተላልፋል ሰው የፈለገውን ሀሳብ የማራመድ ነፃነት ቢኖረውም ይላል እንደ ህጋዊ ተቋም ግን ፈቃድ ተቋም ግን ፈቃድ አሊያም ውክልና ሳያገኝ የተቋሙን ስም አንስቶ ማጥላላትና ማክፋፋት እቺ ማጥላላትና ማክፋፋት ምትለዋል ለሶስተኛ ጊዜ ያየዋት በግብረ ገብነት ወይም በሞራል ሆነ በህግ ተቀባይነት የለውም ነው የሚለው አሁ የለውም ግን ያክፋፋና ያጥላላ ሰው ቢኖር ነው ይሄ ነገር የሚመለከተው እኔ ያልኩት በሰንበት ትምህርት ቤት ህይወት አሁን ለምሳሌ እኛ ሰንበት ተማሪዎች ራሳችን በሰንበት ትምህርት ቤታችን ውስጥ ስለ ራሳችን ህይወት አንድ ሰባኪ መጥቶ እናንተ ሰንበት ተማሪዎች እንዲ ነው ህይወታችን እንዲ ነው የአገልግሎት ህይወታችን በረከት የለንም እግዚአብሔር በቅ አላገለገል ነው ሲሰብክ ምንድን ነው የምትሉት እንዲ ለምንድም ነው በግል በአቋማችን የምትናገር ሰንበት ትምህርት ቤት ማለት እንደዚህ ከሆነ በፍንጫ ይወጣ ብሎ ሰዎች ሲናገሩ ሰባኪም ሁሉ እንደፈለገ ሲናገር እንዴት ነው ምን አይነት መልሰ የምንመልስለት ግን በእውነት እንደዛ ነው እንዲያልኩት እውነት ሰንበት ትምህርት ቤትን የሚያጎደፍ እና የሚያቆሾሽ ነገር ተናግሬ ነው ይህንን በህግም በተቀባይነት የለውም ሞራልም በውክልናም ፈቃድም ምናምን ብለን የተጠቀሰው እውነት ይህን እኔን ይመለከታል ሰንበት ትምህርት ቤትን ለመሳደብ የተጠቀሰ የተነገረ አንቀጽሞ በዛ ቦታ ላይ ይህን ያክል ፊደሎች ተደርድረበት የቀረቡት ፐርፐዝ በትክክል በታርጌቱ ለሰንበት ትምህርት ቤት የተዘጋጀ ነገር ነው ወይ ትምህርት ቤት አገልግሎት ህይወት ለማንነት በአገልግሎት ህይወት ውስጥ እያለን መናፈስ እንዴት እንደሚያጠቁን ስለተገለጸው ጉዳይ ነው እንግዲህ እግዚአብሔር ይወቀው እንግዲህ ይኸውም ከመሆኑ በላይ አንድ ክርስቲያን ከአንድ ክርስቲያን የማይጠበቅ ተግባር ነው ይላል እንግዲህ ሀሳባቸውን ገልጸዋል በዚህ ላይ ግለሰቡ ስለ ሌሎች አገልጋዮች ድካም ወይም በአደባባይ መግለጥ በክርስትና አስተምህሮ ተቀባይነት የለውም ና የቀረበው ሀሳብ ግብታዊነት የማይታይበት ከመሆኑም በላይ ወደ አዎንታዊ የፍረጃ ፍረጃ የሚወስድ በመሆኑ መታረም ያለበት እና ተቃውሞንም ሆነ አጠቃላይ ሰንበት ቢሰችን ይቅርታ መጠየቅ የተገባ ነው ይላል እሺ እንግዲህ ምዕመናን አስተውሉ እኔ ገጠመኝ ብዬ የመለቅላችሁ እንዲሁም ደግሞ በሰንበት ትምህርት ቤት ህይወት ውስጥ ገብታችሁ የወጣችሁ ወንድሞች የሆኑ እያገለገላችሁ ያላችሁ ወንድሞቼ እንደው በእውነት የማያንጽ የማያነቃ ዝም ብሎ አርቲቡርቲ ትርክምርኪ ከሆነ እዛ ላይ የጠቀስኩትና የሰዎች ገጠመኝና የሰዎች ህይወት ታሪክ በተለያዩ የባዕድ አምልኮ በብዙ ነገር የተጠመዱት እናትና አባቶቻችን በየሰፈሩ በየጎር ቤቱ ያለውን የባዕድ አምልኮ አካሄድ ብቻ ትኩረት አድርጌ ሰዎች እንዲነቁና ከመናፈስቱ ውጊያ እንዲድኑ ማድረጌ ጥፋት ከሆነ ገጠመኙ ለአንድ ሳምንት ያክል ላቆመው ፈቃደኛ ነኝ ግን ሀሳባችሁን ግለጹ እናንተም በዚህ ስር ሀሳባችሁን ግለጹ ገጠመኞቹን አቆሜ ሌሎች አስተምህሮቹን በቃ ምንም አይነት ስለ ሳልጠቅስ ሌሎቹን በቃ ሁልጊዜ አንድ ሰባኪ መጥቶ ቤተክርስቲያን አውደ መረት ላይ አርባ ደቃ ተሰጥቶት ያዕቆብ እንዲያደረገ ዘኪዎስ እንደዚህ ሆነ ኢየሱስ ክርስቶስ በዚህ በኩል በዚህ እንደዚህ እንደዚህ ብለን እያንዳንዱን ጥቅስ ጠቅሰን ከዛ በኋላ ወረቀታችን ላይ መዝግበን ነጥላችን ለብሰን ቡንቡን የቤተክርስቲያናችን ዳበስ ዳበሳገን ተሳልመን ምን ብለን ወደ ቤታችን ሄድን ይህንንም ላርገው በፌስቡክ በዩትዩብ ላይ ይህንን ማኮ ብዙ ሰባኪያን ይሄው ማህበረ ቅዱሳን እያደረጉት ነው ይኸው ብዙ ሰባኪያን እነ ምረታብ እነ ዘበነ እነ መምር ዘበነ ይቅርታ እነ ዶክተር መምር ዘበነ እነዚህ ሁሉ ሁሉም እኮ እያደረጉት ነው ግን እስቲ ምን አለበት እኔ ይህንን ለየት ያለውን የማንቂያ ስራ ብሰራው ና ህዝብ ቢነቃ ይሄም ሌላ አንግል ነው ቢታይ ምን ችግር አለው የሰው ገበና ነው የወጣው የማን ስም ተጠቀሰ ግል የምትባል ሴትዮ ተጠቀሰች የትኛዋ ሴትዮ ዩ የተሰፈር እንዳለች በምን ምንድን ነው የተደረገው ሰው እውነት በቤቱ ጸሎት ቤት ሊኖረ ይገባል በአዳም ልኮን ጨሌው መጣል አለበት ማለቴ የሰው ገበና ነው እውነት ለማን ነው የታገዘው ይሄ ነገር ለአዳልሞት የሆነው ለጠቋሩ መንፈስና ለአጋንንት ለሴጣን አግዛችሁ ነው ይሄንን ጽሁፍ የጻፋችሁትን ይኩግር አገባኝ ምናልባት ይሄንን ፊደል የጻፈው አንድ ጣትና አንድ ጭንቅላት ነው ብዙ ሰንበት ተማሪዎችን ሊወክል አይችልም ብዬ ኔም አስባለሁ ምክንያቱም እስቲ ይህንን ጽሁፍ ይዉት ጽፌዋለሁ እንደዚህ ብዬ ፖስት ላድርገው ወይ ብሎ አንድ ሰው ጽፎታል ከዛ በስራ መራርም ይነበባል ወንድሞቼ የሰሙታል ይሁን በቃ ችግር የለውም ይለጠፍ ይባላል ይለጠፋል ከዛ ይሆኛ ሰማ ነው ማለት ነው ግን አንድ ሰውና አንድ ጣት ነው የጻፈው የአንድ ሰው ጭንቅላት ያ ማለት ምን ማለት ነው የአንድ ሰው አመለካከት ተጽዕኖ ይፈጥራል ወደ ብዙ ሰዎች ያ ማለት ነው እኔም እንግዲህ እናንተውን ተጽዕኖ እንደፈጠራችሁት ብሎ እኔም ተጽዕኖ እየፈጠርኩ ነው የምን ተጽዕኖ ሲባል በየቤታችን እማዬ የምታገኘው ገንዘብ አባዬ የሚያገኘው ገንዘብ የሚያለብሱን ልብስ የሚያስተምሩን አስተምሮ በጓዳ ውስጥ የተደበቀውን ጨል ያውጡ ጣሉ በአዳም ልኮ ነው ባካችሁ ንቁ አይነጥላ የሚባል ቡዳ የሚባል ዛር የሚባል አለ ንቁ ከአገልግሎት የሚያደርግ በረከት አልባ የሚያደርግ አለ ንቁ ማለት እውነት ከገደልና ከድርታን ውጭ ነው አባታችን አቡነ ዘራብሩክ አቡነ ስትንፋሰ ክርስቶስ ና አቡነ ተክለማኖት አቡነ ገብረ መንፈስ ቅዱስ አቡነ ሀብተ ማርያም አቡነ ዜና ማርቆስ ይህን አልጠቀሱትም ገላቸው ላይ እንደው ገድሉ ውስጥ ደረስ የሞላው ምንድን ነው እና ነው እንደው ጠላትን የማሳፈር ስራ ገሉ ውስጥ የለም ስንክሳር ውስጥ የለም አባ ጳውሊ ከሴጣን ጋር ያደረገውን ቃለ መልልስ በመጽሐፍ ያወጡትን የዳጋ ስጢፋኖስን ቤተ ክርስቲያንን እየከሰሳችሁ እኮ እየወቀሳችሁን ያላችሁት አባብ አውሪ ከሀገርንት ጋር ያደረጉትን ቃለ ምልልስ እንዲሁም ደግሞ በቤተ ክርስቲያናችን ውስጥ እንዴ ብዙ ታትም የወጣ ብዙ የሚገርም ቪሲድ ኮ አለ አባብ ጋር ያደረጉትን ቃለ ምልልስ እንዲሁም ደግሞ በቤተ ክርስቲያናችን ውስጥ እንዴ ብዙ ታትም የወጣ ብዙ የሚገርም ቪሲድ ኮ አለ የሰው ታሪክ አልወጣም የብዙ ሰዎች ታሪክ አልወጣም በአስተማሪ ይሆናል ተብሎ አልወጣም የሰው ገበና አልወጣም በመጽሄት ላውጣው እያንዳንዱን እየለቀንኩኝ ላውጣው እያንዳንዷን ታሪክ አውጥቼ እንወያይበት ይሄ ምን ችግር አለው ቢቀርብ ወንድሞቼ ምንድን ነው ምን የሚከፋ ነገር አለ ገጠመኝ በሕይወታችን ውስጥ የገጠመንን ገጠመኝ ውድቀታችንንም እድገታችንንም መልካሙንም መጥፎንም እያነሳን ብንወያይበትና ዲያብሎስን ድል ብናደርገው ምን ችግር አለው ዋልታዊ የፍረጃ ጥግ የሚወስድ በመሆኑ መታረም ያለበትና ተቋሙንም ሆነ አጠቃላይ ሰንበት ትምህርት ቤትን ይቅርታ መጠየቅ ይገባዋል እሺ ይኸው ካጠፋው ይቅርታ ብያለሁ ይቅርታ ጠይቅያለሁ ድሮንም እንተዋወቃለን ከኔ ጋር ምንም አይነት ጸብ ቤትኛውን ቦታ ላይ ጸብ የለን ይቅርታ መጠየቅ አለብህ ካላችሁ ይቅርታ ጠይቃለሁ ይቅርታ እንድጠይቅ ግን ሁሉም ሰንበት ትምህርት ሁሉም ሰንበት ትምህርት ቤትና ሁሉም ሰንበት ተማሪ ከሆነ እየጠየቀኝ ያለው እውነት ትምህርቴን አቋመዋለሁ የማስተምረውን ትምህርት እግዚአብሔር በእኔ በኩል ማንንም ሰው ለንሳ ይወት አላበቃም ማንንም ሰው አላስተማረም አለወጠም ብዬ እንድድምድም ምክንያት ሆናችሁብኛል እናንተ የዛን ሰው ነፍስ ተቀብላችሁ ህዝቅኤል ላይ እንደተናገረው አንድ ሰው ሲያጠፋ ስታየው ሲወድቅ ስታየው ሄደህ ባትመክረው ባታነሳው ነፍሱን ካንተ ፈልጋለሁ ይላል ይሄ ያስጠይቀኝም እሺ እኔ አስረክብ እነዚህን በእኔ ዙሪያ ያሉትን እልፍ የሆኑትን የሚደውሉልኝንም ሆነ ጻፍልን እባክህን አስተምረን የሚሉኝን የመናፍስትን ውጊያ እንድነግራቸው የሚፈልጉትን እህት ወንድሞቼን ነፍስ ተቀበሉኝና እናንተ ምከሯቸው አስተምሯቸው እስቲ እስቲ እናንተ ወደ መስመር አስገቧቸው እስቲ አንቋቸው እናትሽ ላይ ያለው ዛር ኔ ጎዳሽ አባትሽ ላይ ያለው አባትህ ላይ ያለው ዛር ኔ ጸልይ ስገድ ቁረብ ንስሐ ግባና ተጋደል ተፋለመ ቤት ውስጥ የጸሎት ቤት ያስፈልጋል ማለት ከባድ ነው ህግ ወጥ ነው እግዚኦ ማረነ ክርስቶስ ለቱ ስብሃት የሚባለው ምን ላይ እንደሆነ ምናልባት አስተምሩኝ ባካችሁ ምስጋና ይገባዋል ማለት ነው ለወቱ ስብሀት ማለት እንግዲህ ከተሳሳትኩኝ ብዙም ያን ያክል የጠለቀ እውቀት የለኝም ይህንን ጽሁፍ የጻፈውም ወንድሜ በድቆንናም በቴዎሎጂውም በምኑም ምናልባት እስከ መጨረሻው ገና ለወደፊቱ የሚሄድበት ይሆናል እንጂ እጅግ በጣም ብዙ እውቀት ያለው ወንድም ነው ግን እሱ የጻፈውንና ሌሎች የተቀበሉትን እስቲ የሚቀጥለውን ደግሞ እኔው እስቲ ወቀሰውን ሃይማኖታዊ መሰረት የሌላቸው ጉዳዮች ይላል አንድ ህጋዊ ተቋምን ለማጥላላት ከማጥላላት ባለፈ ነገሩ ከባድ የሚያደርገው እርስ በርሱ የሚጣረስ ወይንም የሀሳብ መጣጠም የማይታይበት የክርስቲያናዊ ላህይ የጎደለው ከእግዚአብሔር ይልቅ የግለሰብን ስራ የጎላበት ያላወቁትን እንዳወቁት አድርገው መናገር እና የቤተ ክርስቲያን ትምህርት እንደ ተረት የሚቆጠር ንግግር በቀረበበት ምስል ወይም ድምጽ ቀረጻ ላይ ተንጸባርቋል ነው የሚለው እንግዲህ ሙሉ በሙሉ እያንዳንዷን ያነበኳትን ሰምታችኋታል የሚጣረስ ነው ነው የሚለው የቤተ ክርስቲያንን ህግና ስርዓት የሚጣረስ ከሆነ ከገድልና ከድርሳን ውስጥ እያንዳንዷን ቃላት እያወጣውኝ እየለቀምኩኝ ያመጠዋለሁ ለወደፊቱ ግድ የለም ችግር የለውም እጅግ በጣም ከባድ የሆነ ከመጽሐፍ ቅዱስም የሚጣረስ አሁን ካለው ከቤተ ክርስቲያናችን አሰራር የሚጣረስ ገድልና ድርሳን ውስጥ ያሉትን ነገሮች አውጥቼ ለመናፍቃን እንዴት አሳልፋችሁ እንደሰጣችሁን እናገራለሁ እንግዲህ ለመናፍቃን በዚህ በተጻፈችው ጽሁፍ እንኳን ለመናፍቃንም ለአዛብም ይሄ ጽሁፍ በመውጣቱና በመጋለጡ ፌስቡክ ላይ ፖስት የሚደረገው እኔ አንድም ቀን እኮ አንድም ቀን በመጥፎ በሆነ መንገድ እኮ እንዲ ሰአሊ ስዕሌን ግዙኝ ብዬ ስስል ወይም ደግሞ ስእሌን ፖስት አድርጌ ያውቃለ እንደ ፌስቡክ ላይ እንደ መምህር ግርማን ፖስት አድርጌ አቃለሁ እስ ካለ ስ ያውጡ እናሳዩኝ ወንድሞች ትኩረት የምን ነው ግን ጠላትን መዋጋት ላይ አደለም እንዴ የእኔ ፌስቡክ ላይ ግቡ ውስቲ የመምህር ግርማን ፎቶ ፖስት ያደረኩበት አንድ ቀን የለም እሱም የሆነች የዛሬ 2010 ላይ ፐርፐዚ ለሆነ ነገር ተፈልጋ ያደረኳት ነች ከዛ በተረፈ ትኩረቴና ዓላማዬ እርኩሳን መናፍስትን ከሰዎች ጋር ያሉትን የተጣበቁትን የማስለቀቅና የማንቃት ስራ ሁለተኛ ነገር ደግሞ እንደው ለቢዝነስ ነው የፌስቡክ የተከፈተው ዩቲብ የተከፈተው ብላችሁ ብትሉ አንድን ቦታ ላይ ስእሌን ግዙኝ ብዬ እንኳን የትም ቦታ ላይ ፖስት ያደረግኩት ነገር የለም በዚህ እግዚአብሔር እናመሰግነዋለሁ የመከሳስበት ነገር ባለመኖሩ የቤተክርስቲያንን ስርዓት ይጣረሳል ያላችሁትን ግን ከድርሳኑም ከገድሉም ከስንክሳሩም ከመጻፈ መነኮሳትም አወጠዋለሁ እያንዳንዷን አውጥቼ ለዚህ ጥያቄ መልስ ፈልጋለሁ ብዬ እኔ መልሱን አቀዋለሁ ለህዝቡ አስተምርበታለሁ ችግር የለውም እኔ በተረዳሁበት ብቻ አይደለም በተጻፈችው አቃላት ምንም ሳንቀይራ ትዛው ባለችው እንዴ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ህዝብ እምነት የዋህነት እየሄድን ነው እንጂ እውነት እንደ ፕሮቴስታንቶች ቢሆን ኖሮ ህዝቡ ዛሬ አፈንግጦ በጣም ብዙ ህዝቡ በወጣ ነበርኩ አባታችን አቡነ ተክለ ሃይማኖት አጠመቁና ክርስትና ስም ሰጡት ብለው በገላ የተጻፈውን ቃላት ስናየው በራሳችን እንዲህ ማለታቸው ነው ብለን ስንፈታ አዎ የሚሻለው እንደዛ ብለን ነው ስለምንፈታ ነው እንጂ በመሰረቱ ልቡሳነ ስጋ አጋንንት ወይም ደግሞ አጋንንት ያደርበትን ሰው ተብሎ መተርጉም ይቻል ነበረ ቤተ ክርስቲያን ግን ይሄንን ቃላት በቀጥታ አጋንንትን አጠመቁ አቡነ ተክል ሃይማኖት ተብሎ የተጻፈው ለምን እንደሆነ ቤተ ክርስቲያን የራሱ አይሆነ ሚስጥር አላት የራሱ ሚስጥር እንዲህ አይነቶችን ነገሮች አውጥተን ወደ ሕዝቡ ብንወያይበት ኖሮ ስንት ሕዝብ በተሰናከለ ነበር እንዴ የቤተ ክርስቲያን አደለም የመጽሐፍ ቅዱሳዊ የሆኑ ነገሮችን ማናገኝባቸው እጅግ በጣም ብዙ ነገሮች ካሉ ግን መጽሐፍ ቅዱሳዊ ባይሆኑም መንፈስ ቅዱስ የተቀበላቸው ናቸው በመጽሐፍ ቅዱስ ውስጥ ባይኖሩም እንኳን ክርስቶስ እኔ ከማደርገው በላይ ታደርጋላቸው ስላለ ብቻ አድርገውታል ብለን የተቀበል እጅግ በጣም ብዙ የሚገራርሙ ደስ የሚሉ የቅዱሳን ህይወት ደስ የሚል የሚገራርም አስገራሚ ታሪኮች አሉ ኮ በመጽሐፍ ቅዱስ ውስጥ የክርስቶስ ሰምራ ክንፏ ከጥግ እስከ ጥግ ከዛኛው ሀገር እስከዚኛው ሀገር ተዘርግቷል ይላል እኔ አምኜ ተቀብያለሁ መብቴ ነው አምኛ ለመቀበል ሰንበት ተማሪ ሆኝ እስካለው ድረስ አምኛ ለመቀበል ግዳጅ የለም የለብኝም ግድ የግድ መቀበል አለብኝ ሰንበት ተማሪ እስከሆንኩ ድረስ ለምን ላምንና ልቀበል ነው ሰንበት ተማሪ ሆንኩት ግን አንድም ትርጓሜ ደግሞ ያስፈልገዋል ለእያንዳንዱ እያወጣን እያንዳንዱን መናፍቃን የሚያነሱትን ነገር መመለስ አለብን እኔ እየመለስኩ ያለሁትን መልስ እስቲ ማን ነው የትኛው ሰባኪ ነው እስቲ በዚህ አይነት አካሄድ የመለሰ እስቲ መናፍስትን በእንደዚህ አይነት መልኩ የዘረዘረ ሰባኪ አለ መምህር ግርማ ከዛ ቀጥሎ አሉ በእርግጥ ግን እነዚህ ዓለማውያን የሚባሉት ስለ ኢሉምናቲ የጻፉ ሰዎች ካልሆኑ በስተቀር በሰባኪ ደረጃ በቴዎሎጂ ደረጃ መምህር ሚሊዮን ነው ጸበል ጸበልና ምንድነው ጸበልተኛ ነው ጸበል ሚሊዮን መጻፍ ያወጣለ የሚባል እሱ ያወጣለ ጎበዝ ነው አደንቀዋለሁ አለው ማንንም ሲያል ሞከረው ነገር ነው የሞከረው? እንዲህ አይነት ነገሮችንስ ነው የምትሉት ማንቃት ምን ችግር አለው አባቶቻችን ገድላቸው ሲጻፍ መጽሐፍ ቅዱስ እየታየ እያንዳንዱ ነገር እየተደረገ ከመጽሐፍ ቅዱስ አንፃር እየተሰረጎመ ነው ወይስ ህይወታቸውን የተጻፈው መጽሐፍ ቅዱስ እየታየኮ ገድላቸው ቢጻፍ እኮ በጣም ጥቂት ገጽ ብቻ ነበር የሚወጣው ተወለዱ ከዛ በኋላ በቅዱስ ህይወት ኖሩ ከዛ በኋላ አረፉ ስንክሳ ላይ እንዳለችው አጭራጭር ታሪክ ነበር የሚሆነው ቢጻፉ ግን ሁሉ ነገር ወደ ግልጥ መጥቶ እያንዳንዱ ነገር ለሰዎች ህይወት እንዲሆን የተጻፈው ይወት ቅዱሳን አባቶቻችን እኮ እና አቡነ ተክለ ሃይማኖት የቅዱሳን መጽሐፍትን ቃላት በተግባር የኖሩ ናቸው መጽሐፍ ቅዱስ ምንድን ነው ቃላት ነው መጽሐፍ ቅዱስ ወንጌል ምስራች ነው የምስራቹን ግን ለብሰውትና ኖረውት በልተውት ተዋህደውት በህይወት ተግብረውት ለእኛ ያሳዩን የህይወት ተሞክሮች ናቸው ከቅዱሳኖች እነሱ እነሱ ላይ ያለውን ገድላን ስቼ እኔን ምንድን ነበር የምትሉ ጭልጥ ያለ መናፍቅና ተሀድሶ ነበር ከምትሉኝ የምትሉኝ? ምን አለበት ሌሎቹም በጣም ብዙ ከ የሚያከራክሩ ነገሮች አሉ እጅግ ብዙ በጣም ብዙ እጅግ በጣም ብዙ በጣም ብዙ ነገር ኳለ በዚህ ነገር እንከራከር አረ በጣም ያሳፍራል እውነት እኔ በስሜት ተናግሬ ከሆነ ይቅር አድርጉልኝ ያላወቁትን እንዳወቁት አድርገው መናገር ይላል እኔ ያወቅኩት እኔ እኔ ውስጥ ያለውን ከአባቴ የመጣቸኋን አይነት ጥላ ከእናቴ የመጣውን ከራሴ በመንገድ ላይ ህፃን ሆኜ የገባብኝን ቡዳ የሶስት ዓመት ልጅ ሆኜ እንደገና በሰርጌ ሊደገሰ አስራ አምስት ቀን ሲቀረው የተመተተብኝን መተት ሰርጌ እንዲበላሽ ጠላው እንዲበላሽ ተብሎ እያንዳንዱ ነገር እኮ ተናግሯል መንፈሱ ሁሉን ነገር ስራ ስሰራ ቀረጻ ሳደርግ ስዕል ስስል የነበረው መንፈስ እሱን ነው ያላወቁትን ነገር እንዳወቁት አድርጎ የሚለው ነው ወይስ መጽሐፍ ቅዱስ ውስጥ ያለው ማርቆስ ወንጌል ምዕራፍ ስምንት ላይ ያለውን ቃላት ነው ማርቆስ ወንጌል ምዕራፍ ዘጠኝ ላይ ያለው ቃል ምን ይላል አንተ አጋንንትን የምታወጣው በአጋንንት አለቃ ነው ሲሉት ክርስቶስ ምን አለ እኔ አጋንንትን በአጋንንት አላወጣሁም አለ ይሄን ያላወቅኩት ወይስ በገድልና በድርሳን ውስጥ ያለውን ቃላት ነው ያልተረዳሁት በስንክሳር ውስጥ ያለውን ቃላት አልተረዳሁትም ሴት ልጅ ታጠምቃለች ወንድሞቼ የፈለገ ነገር ቢሆን ሴት ልጅ ታጠምቃለች ግን የሴት ልጅን ጥምቀት ተቀብሎታል ክርስቶስ ይሄ ቤተ ክርስቲያናዊ ላሂ በለው ቤተ ክርስቲያናዊ ስርዓትና ቶፊት በለው ቤተ ክርስቲያናዊ ህግና ስርዓት ነው ዶግማ ነው ቀኖና ነው ትውፊት ነው ምንድን ነው ይሄ ግን አሉ በስንክሳ ውስጥ የሚገራርሙ የቅዱሳና ጽም ፊት ለፊት አስቀምጠው እየዳበሱ የሚድኑ እምነት ነዋ እምነት ነው ቁጥር 2 ላይ እስቲግቡና ገጠመኙን እዩት ባለቤቷ እየመጣ ሲደበድባት የክርስቶስ ሰምራ ቤተሰብ እናንተ ያላገኛችሁትን እኔ ያገኘዋት ደውላ ራሷ ገኘችኝች የተቀደሰችናት። ናት የቅድስ ክርስቶስ ስምራ የዘር ሀረግ ቤተሰብ የሆነችዋን ሴት አግኝቼ ኢንተርቪ አድርጊያት ህይወቷን አቀረብኩት ይሄ የሰው ህይወት ማቅረብ አሁን ገበና ማውጣት ነው ማስተማር አይደለም ቅድስና ህይወት ማስተማር አይደለም እንደዛማ ከሆነ እነ እንትና እነንትና እነንትና ተብሎ ስማቸውን ጠቅሼ ማወጣቸው ከመጽሄቶቻቸውም ከጋዜጦቻቸውም የተለያዩ ታሪኮችን አውጥተው የሰውን ገበና ሲያወጡ ሲጽፉት ምንድን ነው የሚባለው የእነሱ ታዲያ እግዚኦ ክርስቶስ ሴት ልጅ አጥምቃ ልጆቿን አጥምቃ መንፈስ ቅዱስ ተቀብሏት ካህኑ ሊያጠምቃት ሲል መንፈስ ቅዱስ እንዳጠመቀና እንደተቀበለ ያሳወቀበትን የስንክሳርን ቃል ነው ያላወቅኩት እናንተ ያላያችሁትን ያላወጣችሁትን ስላወጣሁት ነው ወይስ የተረዳሁበትን አረዳድ ልክ አይደለህም እያላችሁ ነው እንዴ በተረዳህበት መንገድ ሂድና ህዝቡን አስተምራለን የቅዱስ ጳውሎስን ያለው ራሱ ቅዱስ ጳውሎስ ስለደቀ መዛሙርቶቻቸው በደረሳችሁበትና በተረዳችሁበት ህዝቡን አስተምሮ አለም እንዲ ያለው የእኔ መረዳት ኮሄ ነው በቃ ሌላ ነገር ኮ የለውም ለምሳሌ ላል ከስር ሲጠቅሱት ደብዳቤው ላይ ወንድሞቼ እንደዚህ ያሉት ለምሳሌ ግለሰቡ ይላል እኔን ማለት ነው እንግዲህ አቶ ተስፋዬ ማለት ነው ሰይጣን ሲያማትቡበት አርባ ክንድ ይርቃል የሚለውን ተረት ቃል በቃል ወስደዋታል እንግዲህ ተረት አሁን ተረት ኖረው እቺ ቃላት አይጠቅሳትም ነበረ ተረት እንዴ በቤተ ክርስቲያን ውስጥ ተረት ተረት እያላችሁ ትናገራላችሁ አለ ሚ ራሳችሁ በስንበት ቤት ውስጥ በተለያየ ቦታ ላይ ተረት ተረት ይባላላል እንዴ አዎ በአሁኑ ሰዓት ተረት ሆኗል አርባ ክንድ ይርቃል ማለት ተረት ሆኗል በአሁኑ ሰዓት በአባቶቻችን ዘመን ውሃ ላይ አማት በው ጸበል ያደረጉት ነበረ በአባቶቻችን ዘመን በጤና አዳም አጋንንት ያስወጡ አልነበር እንዴ በጤና አዳም ስሙ ራሱን ስሙት ጤና አዳም የአዳም ጤንነት በጎ ነበረ ስሙ እኮ በጣም መልካም ነበረ እናቱ የአቡነ ተክለ ሃይማኖት እናት ሌሎች ውስጥ ቅዱሳኑ ስንት እናቶቻችን በየዋህነት አጋንንትን ዝክር እያዘከሩ ፀበል ጻድቅ እየጠሩ ስንቱን አጋንንት አላባረሩም እንዲ ከሰው ላይ የአባታችን የአቡነ ዜና ማርቆስ ገድል ላይ ለዝክርና ለጽዋ ተብሎ የተደፈደፈውን ድፍድፍና አተላውን ሲልስ አጋንንት ይወጣለት ሰው የለም እንዴ ይሄ አሁን ትክክለኛ ከሄድነ ሰ በመጽሐፍ ዱስ ስታዩት ግን እምነት ነው የእምነት ጉዳይ ነው ይሄ ግን አሁን አለ እንዲሁ እውነት አባቶቻችን ለታቦት ነው ልጄን የምሰጠው ሲሉ ክርስና ሊያጠምቁ ሲሉዛ ክርስትና ክርስና ቤት በሚያጠምቁበት ባካችሁ ለሰው ስጡ ጉርብትናችሁና መልካም ህይወታችሁ መልካም ይሁን ባካችሁን ለታቦት ብቻ ትስጡ እርስ በርስ እኮ በፍቅር እንድትተጠማመሩ ነው ክርስና እናትና ክርስና አባት የሚባለው ነገር ያለው ብሎ ሲያስተምሩ ህዝቡ የሚፈልገውን ነገር ወደ ህዝቡ ሲያወጡት ህዝቡ ደግሞ አይ እኔ ለታቦት መስጠት ነው በአሁኑ ሰዓት እኔ ለማንም ልሰጥ አልችልም ታማኝ ሰው የለም ሲሉ አባቶች ምንድን ነው የሚያደርጉት አይ ለሰው ካልሰጠሽ አላጠምቅም ሊሉ ነው እሺ ምን ችግር አለው እንግዲህ ምን ይደረግ ነው የሚያጠምቁት እየሰማን ነው እያየን ነው ለምንድን ነው ሲባል ሲያማትብ አርባ ክንድ የማይርቅለት ህዝብ ስላለ ነው አርባ ክንድ አርባ ክንድ ምንድን ነው አርባ ክንድ እንኳን አርባ ክንድ ሊርቀርቶ እንደው የዝሙት ህይወታችንን በውስጣችን ያለውን የገንዘብም ችግር የትዳር ላይ ችግር የተለያዩ የጭንቀቶቻችንን ማስወገድ ችለናል እንኳን አርባ ክንድ ሊርቅ ቀርቶ ዲያብሎስ ምናየውን ህልም እንኳን ማስተካከል ራእይ ማየት ተዉት ህልም ራእይን ተዉት እንደው እንኳን ማስተካከል ችለናል እንዲ ወንድሞቼ አሁን አርባ ክንድ የሚርቅ ሰይጣን አለ በእኛ እምነት አሁን ያሉት ውልድ አርባ ክንድ ያርቀዋል አሁን ተረትተረት ሆኗል ያልኩት ይህንን ነው እንጂ አርባ ክንድ ዲያብሎስ ይርቃል ማለት ተረትተረት ነው አላልኩም ሆኗል ነው ያልኩት ሆኗል የባካችሁን አስተውሉ ታቦትና መቁጠሪያን ማነጻጸር ይላል አዎ ይቻላል ምን ችግር አለሁ ታቦት ላይ የእግዚአብሔር ኃይል አለ መቁጠሪያ ላይም የእግዚአብሔር ኃይል አለ አባቶቻችን ቅዱሳን አባቶቻችን ያደረጉት ነገር ነው እንኳን አይደለም መቁጠሪያ ላይ ቀርቶ የቅዱሳን የቅዱስ ጳውሎስ ጨርቅ ላይ እንኳን የክርስቶስ ኃይል አርፎበት አይደለ ስንት ድውያን ሲፈጉስ የነበረው እና የቅዱስ ጳውሎስ ጨርቅ ላይ ያለው የክርስቶስ ሀይል አይደለም መንፈስ ቅዱስ አይደለም ምንድን ነው የሚለት አለ ምን መቁጠሪያ ላይ ያለው ሀይል እሱ አይደለም ካልኩኝ የቅዱስ ጳውሎስ ጨርቅ ላይ ያለው ሀይል የማን ነው እሺ የእግዚአብሔር ታቦት ላይ ያለው ሀይል እና የጳውሎስ ጨርቅ ላይ ያለው ኃይል ምን አይነት ኃይል ነው ይለያያል? መንፈስ ቅዱስ ይቆራረጣል ከለሩ ይለያያል ታቦቱ ላይ ያለው የእግዚአብሔር መንፈስና የቅዱስ ጳውሎስ ጨርቅ ላይ ለዚሁም ቅዱስ ጳውሎስ በዛ ላይ ተናግሬዋለሁ እዛ ቪሲዲዮ ላይ ቅዱስ ጳውሎስ አፈር ላይ ሊቀመጥ ይችላል ድንጋይ ላይ ሊቀመጥ ይችላል ያገኘው ቦታ ሳር ላይ ሊተኛ ይችላል በሄደበት ሀገር ልብሱ ሊያድፍና ሊቆሽሽ ይችላል ያ የቆሸሸው ልብሱ ላይ ግን የእግዚአብሔር መንፈስ አርፎ ነበረ ለምን ሲባል ጉዳዩ ከአፈርና ከጭቃ ከቆሻሻ ጋር አይደለም ከእምነት ጋር የተገናኘ ነው ልብሱን ቆርጠው የወሰዱ ሰዎች ልብሱን ቆርጬ በውስጥ አለው መንፈሱ ያርፍብኛል ብሎ ስላሰቡ ሆነ ታቦቱ ላይ ያለው ኃይል ይሄ ነው መቁጠሪያ ላይ ያለው ኃይል ይሄ ነው ምንድነው ለውጡ አሁን ይሄስ እንደው ታቦትንና መቁጠሪያን ስላነጻጸርኩኝ ታቦትና መቁጠሪያ አንድ ነው ማለት ነው መንፈሱን ነው እንጂ አነጻጸልኩት ይሄ ታቦቱ ሌላ መቁጠሪያው ሌላ እላው ላይ ያረፈበትን መንፈስ ነው እንጂ የተናገርኩት አረ ወንድሞቼ ተው በእናታችሁ ተው እንዶ ቃላት ስንጠቃ ወይም ደሞ እንዶ የጸጉር ስንጠቃ በጣም ይከባር ነው ወነቴ ነው ነው ኢየሱስ የሚለውን ስም ይዘህ ወደ ኤልሻዳ የመጠጋት እንዴ በወቅቱ የነበረውን ሀሳብ እኮ አስረስተህን አሁን እዚችን ቃላት ብቻ ይሰስ ምጣ ምንድን ነው ለውጡ ሺ ኢየሱስ የሐዋርያት ስራ ላይ የሐዋርያት ስራ ምዕራፍ ላይ ቅዱስ ጴጥሮስ ምን አለ እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ እሱም ኢየሱስ የሚለው ስም ነው አለ አዎ አንድ ስም አለ እሱም ኢየሱስ በወቅቱ የተነገረው ቃላት በወቅቱ ላሉ ሰዎች አንድ ስም አለ አለ ዛሬ ላይ ግን ኢየሱስ የሚለው ስም ብቻ ነው የሚያድነው የሚል ቃላት ቢመጣ ምንድን ነበር የምትሉት ከባድ ነበር ግን አላልንም ኢየሱስ የሚለው ስም ብቻ ነው እያዳን ያለው ስለ ቅዱሳንህ ብለህ ማረን ስንል አይምርም ያ ማለት ደግሞ ኤልሻዳ የሚለው ስም አያድንም ማለት ነው ኦሪታዊ ስለሆነ የኦሪት ስም ስለሆነ አያድንም እግዚአብሔር ማለት ምን ማለት ነው የሰራዊት ጌታ እግዚአብሔር ማለት ምን ማለት ነው በአዲስ ኪዳንም በኦሪትም ይጠቀስ የነበረ ስም ነው አይደለም እንዴ ነው ችግሩ ኤልሻዳይ ኢየሱስ የሚለውን ስም ኢየሱስ የሚለውን ስም ሁሉን ያጠቃልላል ብልሃል እንዲ አይጠቀልል ምን ችግር በኢየሱስ ክርስቶስ በልጁ የማያምን በኢየሱስ ክርስቶስ የማያምን ምንም የትም ቦታ በምንም ነገር ቢያደርግ አይድንም ነው የሚለው አይደል ቃላቱ የማመን የመጀመሪያ ምልክቱ በኢየሱስ ክርስቶስ ማመን ነው ይሄ የድንግል ማርያም ልጅ የተናገረው ራሱ የእናት የቅድስ ድንግል ማርያም የመወዳት የማከብራት የእሷ ልጅ የተናገረው ነው የፕሮቴስታንቶቹ እንዳልሆነ ለመለየት ነው ይህን የምናገረው የእኛ የተዋህዶ ኢየሱስ ክርስቶስ የተናገረው ነው ኢየሱስ የሚለውን ስም ስም ሁሉን ያጠቃልላል ይጠቀልላል አዎ አይጠቀልልም እንዴ ሁሉን በአሁን በአዲስ ኪዳን በአመተ ምህረት መስቀል ላይ የተሰቀለው ማ ነው ኢየሱስ አይደለም እንዴ እንደው ቴዎሎጂ ስንማር ምን ምን እንደሚሉን ባወጣው ኖሮ ምንድን ነበር የምትሉት ኢየሱስ ስለሚለው ስም ትርጉም ብቻ ባወጣው ግን ኢየሱስ የሚለው ስም አሁን መድኃኒት ነው ይጠቀልላል በቃ በኢየሱስ ክርስቶስ ስም መልካ ኢየሱስ የሚባላለ ቅዳሴ ላይ የኢየሱስ ክርስቶስ ስም ገድላት እስ የአቡነ ሃይማኖት ገድል ላይ እኔ ቆጥር ያለው ኢየሱስ የሚለው ስም ብዛቱን ክብር ግባውና የጌታችን የኢየሱስ ክርስቶስ ስም ምናምን እያሉ ይጠቅሱታል ሁሉም ገድላት ላይ እጅግ በጣም የሚገርም ብዙ ስም አለው ለምንድነው መድኃኒ አለም ወይም አማኑኤል እያሉ ማይጠቅሱት ለምን ኢየሱስ ብሎ ይጠቅሱታል ጠቅላይ ስም ስሎን አይደለም እንዴ አብ ወልድ መንፈስ ቅዱስ የሚለው ሀሳብ የሚለው የሚስጠረ ስላሴና የፈጣሪን ስም ያጎደፍኩት ይመስል ኢየሱስ የሚለውን ስም ሁሉን ይጠቀልላል ታዲያ ምን ችግር አለ ሁሉን ቢጠቀልል መድኃኒት አደለም እንዴ ያለ እኔ ምን ብታደረጓ ችሉ አለ አዎ ይጠቀልላል እኔና አባ አለ ይጠቀልላል ስግው ቃል ይወላችሁ ምን ከስር የጸጋ ስጦታ ቆይ ከዚህ በፊት ከዚህ ስር የጠቀሰው ሌላ ነገር አለ መጣበታለሁ ኢየሱስ ክርስቶስ ስገው ቃል ነው ስጋን መቶ የለበሰው ቃል ነው እንግዲህ እኔ አሁን በእነሱ አገላለጽ ምናልባት ወደ ታህድሶች ና ወደ መናፍቃን ሀሳብ እኔን አዙረው ምናልባት ስሜን እንትን ለማለት ፈልገው ከሆነ ኮርስ ሳስተምር እያንዳንዷን ስለ ክርስቶስና እና ስለ ቤተ ክርስቲያን ስለ ተዋህዶ ያስተማርኳትን እያንዳንዷን ፔሪድ ላይ ያስተማርኳትን ስብከት ተከታተሏ ታወጣታለሁ ማን እንደሆንኩኝ ታውቆታላችሁ በዛ ውስጥ ምን አይነት አመለካከት እንዳለኝ በዚህ ስም ውስጥ ስንጠቃ ከሆነማ እናምጣ ውስጥ በጣም ብዙ ኮ ስንጠቃ ከለ የሚገራርሙ የያስኳቸው ኦዲዎች አሉ የሚገራርሙ የብዙ ወንድሞቼን ስብከት ረ በጣም አልፈልገውም እንጂ አላውጣውም እንጂ በትልቅ ክብር ቦታ ላይ የተገኙ ሰባኪዎች ዛሬ እኔ የመምር ግርማን ጥጊዤ ስለመጣው መምር ግርማ የእኔ ወዳጅ ስለሆኑ የእኔ አባት ስለሆኑ እኔ በእሳቸው ጎን በኩል ስለመጣው መናፍስ ስላብራራውኝ ገና ለገና የእሳቸውን ጥላቻ ለማንጸባረቅ እዚህ ጋር ደግሞ ኢየሱስ የሚለውን ስም ሁሉን ይጠቀልላል ብሏል ብለው ይህን ቃላት ደግሞ ወደ ሌላ ሊያዞሩት አሁን ይጠቀልላል አልክደው ማንም ሰው አይክደውም ይሄንን እንዴ የሚገርማችሁ ነገር እኔ ቤተ ክርስቲያን ከመጣሁበት ሰዓት ጀምሮ ኢየሱስ የሚለውን ስም ያላገኘሁበት ቦታ የለም በቤተ ክርስቲያናችን ውስጥ ሰዓታት ብትሉ ቅዳሴ ብትሉ ማሌት ምንም ነገር ብትሉ ኢየሱስ የሚለው ስም አለ ለምሳሌ እማረሳውን ወረብ ልንገራችሁ እማረሳውን ወረብ ኢየሱስ ክርስቶስ ما تؤست عليهم باب إرها none وناسو سو باب إرها እውናንሱስ ይሄ ማለት ኑ ኢየሱስ ክርስቶስ ብርሃን መጥቷል በብርሃኑ እንመላለስ ብርሃን ሳለላችሁ በብርሃን ተመላለሱ የሚለውን ቃል ነው እንግዲህ ቤታችንም በጣም ብዙ ወረብ አለ በእያንዳንዱ አራዮ ለሙሴ የሚገራርሙ ነገሮች አሉ እነዚህን ወረቦች የት እናርጋቸው በኢየሱስ ክርስቶስ ዙሪያ ላይ ብርሃን ሳለላችሁ በብርሃን ተመላለሱ ኢየሱስ ክርስቶስ ብሏል ኢየሱስ ብርሃን ነው ከዚህ የበለጠ ምን ይሄ ማለት ድንግል ማርያምን ማሳነስ ነው እንደው ድግሞ የሆነ ጽሑፍ አይቻለሁ ድንግል ማርያምን መሳደብ ምናምን የሚል ምንም አጻጻፉ አልገለጸኝ አልገባ ብሎኛል ረመቤቴ እን ይህን ቃላት በምን ተርጉመሹ ይሆን እሺ ከስር ደግሞ ወረቡን እንግዲህ በሰንበት ቤት ውስጥ የተማልኩት ወረብ ነው ስለ ኢየሱስ ክርስቶስ የጸጋ ስጦታ በቁጥር መገደብ ወይም ዘጠኝ ናቸው ማለትን ይላል ወይኔ እና የቆጠርኩት ዘጠኝ ሆነ ምን ችግር አለው ቅዱስ ጳውሎስ የጠቀሳቸውን ኩ የጸጋ ስጦታዎች ዘጠኝ ናቸው ቅዱስ ጳውሎስ ያለውን እኮ ነው ያልኩት እኔ እንጂ ከዛ ውጭ ያሉት ሌሎች ጸጋ ስጦታ ለምሳሌ ከዛ ውጭ ሌላ ምን ፀጋ ስጦታ ይኖራል ምንድ ነው የምትሉት ምን አይነት ፀጋ ስጦታ ይኖራል አሁን ላይ በደመና ላይ መንሳፈፍ ፀጋ ስጦታ ነው ወይስ የቅዱሳን ሁሉ እግዚአብሔር የሚሰጣቸው የአገልግሎት አንዱ መሄጃ መንገድ ነው አስረኛ ልታደረጉት ወይም አስረኛ ልታደረጉትም ወይ ምንድን ነው ከዘጠኝ ውጭ ሌላ ምን ልታመጡ ትችላላችሁ የቅዱስ ጳውሎስ መልክት ላይ ስጠቅሳቸው ዘጠኝ ናቸው እነዛ ዘጠኙን መጥቀሴ ቅዱስ ጳውሎስ እንደተናገረው አለማለት ነው አለ እንግዲህ አሁን አልኩት ቅዱስ ጳውሎስ እንደተናገረው ዘጠኝ ናቸው የጠቀሳቸው ከነዛ ውስጥ አንዱ መናፍስትን መለየት አጋንንትን ማውጣት ማስተማር መምከር ምናምን ብዬ ዝርዝር ያለው ለምንድነው ሀሳቡን ወደ ሌላ ነገር የሚገለበጠው እንደ ኑፋቄ ለምን ይታያል ያኛው ዳራ ሌላ ይሄኛው ጥግ ሌላ አሁን ይህን እኮ ያመጣችሁት እኮ ቤተክርስቲያን እንደ ጎዶሎ ያደረግኩት አረ እኔ ልንገራችሁ ይቅርት አርጉልኝና ሙሉ አድርጌ ቤተክርስቲያን ልስበካልኩኝ የመናፍስትን ውጊ አቆሜ ቤተክርስቲያን ሙሉ ሙሉ እንግዲህ ሙሉ እንደሆነች ለመስበክ ስንዱ መቤት እንደሆነች ለመስበክ እድሜ የማይበቃኝ ቅዱሳንም አልጨረሱትም ለቅዱሳን እያስተላለፉ ቅዱሳን ለቅዱሳን እያስተላለፉ የው ዛሬ ደርሰናል በስላሴ ስም እንደ እግዚአብሔር ገስጸው እንዲህ አይነትን ነገር በምን በምን ነው እንዴ ተመለከታችሁት ወንድሞቼ እህቶቼ የረባካችሁን እንዶ ሌላ መሰግናችሁ ነገር ቢኖር ምንድነው በዚህ ጽሁፍ ስር ሰንበት ተማሪዎች ኮሜንት አለመስጠታችሁም ወደዋለሁ ከጻፋችሁ ከዚህ በኋላ አራን እንጽፋለን አለን ብላችሁ ከገባችሁም ግቡ ግን ብዙ ሰው ይመለከተዋል። እሺ እንዲሁም ስለ መቁጠሪያ አጠቃቀም ያነሷቸው የተሳሳቱና ቤተክርስቲያንን የማይወክሉ ንግግሮች እንደዋና ሐሳብ እንደዋና ሐሳቦች በእንግሊዝኛ ጠቅሰውታል የሚነሱ ናቸው ይላል እንግዲህ ስለ መቁጠሪ አጠቃቅም የተሳሳተ አመለካከት ነው አሉ አይደለም እስቲ እንደው ከየትኛው ቅዱስ ላይ ልብሱን ሄዳችሁ ቆርጣችሁ በሽተኛ ላይ ጣሉት አሁን አቡነ ማቲያስ ወይም የቤተ አስተዳደሪ ቁጭ ብለው አባቴ በረከቱ የድረሰኝ እንደው እናቴ ታማለች ብላ መታ የለበሱትን ሞጣይት ወይም ታቦት ሲወጣ አባቶች የሚለብሱትን በመቀስ መታ አድርጋ ወስዳ እና እዛው አጠገቧ ላለችው ሴትዮ ወስዳ ብትወረጉረው አንቺ ልብሴን ለምንድነው የምትቆርጩ ይሄ ነውር ነው ብሎ ነው የሚቆጧት ወይስ እሰይ እምነት ይሻድንሽ ችግር የለውም ይሁንልሽ ነው የሚሏት እስቲ እውነት አሁን በዚህ ዘመን ይሄን ፍረዱ በዛን ጊዜ ግን እምነት ተገልጧል ቅዱስ ጳውሎስም አልተቃወምም ሲቆርጡም አላያቸውም መንፈስ ቅዱስ ግን ደገፈው ይሄን አሰራር ለምንድነው ነው የኔን ደቀ መዝሙር የእኔን ሐዋርያዬን ልብስ ቆርጠሽ የወሰድሽው ቆርጠህ የወሰድከው ለምን ልብሱን ታበላሻለህ ብሎ ያልቀሰፈውን ያልተቆጣውን መንፈስ ቅዱስ ያልተቃወመውን እኛ ዛሬ እንቃውም ትክክል ባልሆነ አካሄድ ውስጥ እኮ ነው ትክክል ባልሆነ አካሄድ ውስጥ መንፈስ ቅዱስ ፈቅዷል እኛ ትክክል አይደለም ብለን በምንለው ውስጥ ያልሆነውን ነገር መረጠን የሚለው እኮ አንደኛ ቆሮንጦስ ምዕራፍ አንድ ላይ ግቡና ብቡት ቁጥር ሀያ አካባቢ ላይ እግዚአብሔር የዓለምን ደካማዎች የዓለምን ባለጸጎችና ሀያለኑ ሊያሳፍር ደካማን ነገር መረጠ የማይሆነውን ነገር መረጠ ምናምን ነገር መረጠ ይላል ምንድን ነው የማይሆን ነገር ደካማ የተባለው ምንድን ነው እንዴ እግዚአብሔር መንፈሱን አሳርፈውበት መቁጠሪያ ላይ እኛ እንደው እንደዚህ ስላደረግን በጣም እግዚአብሔር እንደው ይቅር ይበለን በእውነት የተሳሳተ አመለካከት ነው እንደው ስንክሳር ውስጥ በተሳሳተ አመለካከት በኩል የፈወሳቸውን ያዳናቸው የሉም የቤተ ህግ ከምጠስ ልጆቼ ሲኦል ቢገቡ ይሻላል ብላ ይህቺ ቅድስት በባህር ላይ ልጆቿን ውሃ ከሚበላቸው ራሷ ጡቷን ቆርጣ ደሟን አፍስሳ ልጆቿን ያጠመቀችው ሴት ያደረገችው ነገር ትክክል ነው ብላ አስባ ነው ወይስ በእርግጥ የተሳሳተ ነው ግን ምንም አረግ አልችልም ብላ እንዴት ነው ያደረገችው ውስ አሁን ስ በስንክሳር ውስጥ ያሉትን እያወጣሁ እንዳለ እንደገና እንድናወራበት እንድንወያይበት ነው የምታደረጉት ነው ወይስ የአንድ ሰው ሀሳብ ነው ብዬ ልተው ወንድሞቼ አንድ ሰው ይሄ የአንድ ሰው ሀሳብ ነው በቃ የአንድ ሰው ሀሳብ ንጽብራቄ ነው በቃ ይቅር አደሉም ይህን የተናገሩት አንድ ሰው እሱን ያሳመናቸው ብዬ ልቶ በቃ አውጣው ካላችሁኝ ግን እጅግ በጣም ብዙ የተሳሳቱ አመለካከቶች ያሉበት ግን እግዚአብሔር መንፈስ ቅዱስ የተቀበላቸው አንቀጾች አሉ አውጣው ካላችሁ ግን አውጠዋለሁ ይህን ቀጠሎ ያዙልኝ ራሳችሁ ራሳችሁ አውጣው ወይም አታውጣው በሉኝ ራሳችሁ እንዲሁም ስለ ይላል በጣም ይገርማል ከላይ ያነሳናቸውና በግለሰቡ ላይ የተሳሳተበት የተሳሉበት ስዕል ህሊና እና ንግግር የቅዱሳን መጽሐፍት መሰረት የሌለው ከመሆኑም በላይ እርስ በርስ የማይስማማ ወደ አፈንጋጭነት ኦርቶዶክስ ወደ አፈንጋጭ ኦርቶዶክስ የሚያመራ በመሆኑ ተቀባይነት የለውም ይላል እንግዲህ አንተን ያልተቀበልከ ወንድ ይህን ፊደል የጻፍከው ወይም ደግሞ ስራ መራርን ወስደ ያሳመንከው ወንድሜ ወይም ያመናችሁት ናቸው ያልተቀበላችሁት እንጂ ረባካችሁ ያወጣዋሉ እንዲሁ በቃ ከስር ጽሁፎቹን ባየኋቸው ቁጥር ብዙ ነገሮችን እንዳወጣ ምክንያት እየሆነኝ ነው ግን ይህንን ኮሜንት ይህንን ማን ነው ይህንን ንግግሬን የምታዳምጡ በመላው ዓለም የምትገኙ ወንድሞቼ ምእመናንም ሆናችሁ አገልጋይ ያልሆናችሁም የሆናችሁም ስለ ሰንበት ትምህርት ቤት ማንም ሰው እንዳይሳደብ ማንም ሰው ኮሜንት እንዳያደርግ ስለ እግዚአብሔር ድንግል ማርያም በፊቴ ቆማ በፊት ለፊት ስዕሉ አለ አጠገቤ እንደ ቆመች ነው ተስፋ ማደርገው ስዕሉን እያየው ማለት ነው ስለ እግዚአብሔር ወንድሞቼ ስለ እግዚአብሔር እህቶች ምእመናን እንዳትሳደቡ በፍጹም እንዳትሳደቡ በቃ እንዲናቸው እንዲናቸው እንዲህ ስለሆኑ ነው ምናምን አትበሉ በቃ ግድ የለም ግን ልቦና ይስጠን በሉ ስጽፉ ልቦና ይስጠን ብላችሁ ጻፉ በቃ ለሁላችንም ማንም ሰው ሰን እንዳይሳደብ እኔም አልፈቅድም ቤቴን ማንም ሰው እንዲሳደብ አልፈልግም እንዲኮናቸው እነሱ እንዲናቸው መጨረሻቸው ነው እንደዚህ እናቃቸዋለን እንዳትሉ በፍጹም እንዳትሉ ብዙ ሥራ ይሰራል የቤተ ክርስቲያንን ተተኪዎችና የቁርጥ ቀን ልጆች ይፈሩበታል ተብሎ በአባቶቻችን ታምኖበት በቃል ዲ በተቋቋመውና በተደራጀው የሰንበት ትምህርት ቤት በተለይም በሰንበት ትምህርት ቤታችን ስሙን የማጥፋት ዘመቻ ማካሄድና እንደ ቤተ ክርስቲያናችን አስተምሮ የቀረበው ሀሳብ ነገር ሃይማኖት ሊቀርብ ይቀርና በዚህ አለም ተቀባይነት ላለው ወገን ላለው ወገን ይልና ከዛም በኢምፔሪያሊስቶች እና በራሽናሊስቶች ምንድን ነው ይሄ ቋንቋ አሁን አሁን ለዚህ እኔን ወደ ይቅርታ በል ለማለት ይሄ ቃላት መጠቀስ ነበረበት ወንድሞች ነው ወይስ የበለጠ ተነጻጻሪ ተነጻጻሪ የሆነ አጸፋ ለመመለስ ግን ይቅርታ አድጉልኝና በቃ በእውቀት እንደምትበልጡኝ ትልልቅ የእውቀት ደረጃ ላይ እንዳላችሁ አውቃለውኩ ግን ይህን መጽፍ አይጠበቅባችሁም ይህንን ጽሁፍ በመጻፋችሁ በቃላት ቻ ብቻ ቃላቱ አይሄድም ጭራሽ ጭራሽ አይሄድም በዚህ ተቀባይነት የሌለውና የሚደመጥ አይደለም ይላል እንግዲህ ኢምፔሪያሊስትና ራሽናሊስት የሚለው ቋንቋ ለሰንበት ብቻቸው የሚመጥል ከሆነ ስክሪን ሴቨር ይደረግ እንግዲህ ምንም ማድረግ አልችልም ብዙ ስራ ይሰራል ተብላ በምትታምን በቃ ሰንበት ትምህርት ቤት መፍረስ አለበት ከሚሉት በተለይ የካሚኬል የካሚኬል ሰንበት ትምህርት ቤት ሰንበት ትምህርት ቤት ውስጥ አገልጋይ በመሆኔ ላፈር ነው መሰለኝ እንጂ ትንሽ ነው የቀረኝ ወንድሞቼ የዋካቸሁ ይቅርታ አድጉልኝ ካጠፋሁኝ በአገልጋዮች ወንድሞቼ መካከል የገባውን ጠላት እግዚአብሔር መንፈስ ቅዱስ ቅድስት ድንግል ማርያም ቅዱስ ሚካኤል ቅዱስ ገብርኤል ቅዱስ ሩፋኤል ቅዱስ ራጉኤል ይምታለን በእኛ መካከል የገባውን አጉል የሆነ ሀሳብ ምን አለበት ብትጠሩኝ ጠርታችሁኝ ቢሮ ጠርታችሁ ብታናግሩኝ በጣም ብዙ ሙከራ ተደርጓልን የሆን ነገር ብልሃል ለማለት የሆነ ጊዜ ላይ ግን እንዳ ምን ልክ እንደዛ ቅርብ ብትጠሩኝ እንዴ እግራችሁ ስር ወድቅ ይቅርት አድርጎልኝ ይላቸው አልነበርም እንዴ ምን ችግራለሁ እንደዚህ መደራረግ አልነበርም መጀመሪያ ይሄ ጽሁፍ ለእኔ ብቻ ቢቀርብ ነረኩ መልካም ነበረ ግን አሁን እንድንማማርበት አውጥቸዋለሁ ይሄ ግን ለእኔ ነበር መጀመሪያ መጻፍ የነበረበት ቀርታችሁኝ ምንድን ያደርከው አንተ በላችሁ እንደ ወንድም ብትገስጹኝ ይሄ ልክ ነው እኛ እንደዚህ እንደዚህ ትለናለ ማስጠንቀቂያ ሰተናል ምናም ምናም ብትሉኝ ምን ችግር አለሁ አይኔ እኮ ይሄ እንደዚህ ነው ይቅርታ በቃ እንዲያውም ማስተባቢያ ያሰጣለሁ ይሄን ይሄን እንደዚህ ብዬ በማለቴ ወንድሞች ይቀር ብሏችኋል እዚህ እዚህ ቦታ ላይ እዚህ ቦታ ላይ ያልኩት በዚህ ማለቴ ነው እና በሰንበት ቤት ውስጥ ያላችሁ ቅር ከተሰኛችሁ ይቅርታ አድርጉልኝ ብዬ ዋውጣው ነበረ ምን ችግር አለሁ ግን ከበስተ ጀርባ ሌላ ነገር አለ ምክንያቱም መምህር ግርማ ወንድሙ መላከ መንክራት መምህር ግርማ ወንድሙን ጉባኤ በመከታተሌ እዛ ቦታ ላይ ሄጄ መንፈሴን በማራገፌ ነጻ በመሆኔ ስጋው ደግሞ ከልጆቼ ጋር ነጭ በነጭ ለብሼ በመሄደ የቀና መንፈስ ይኖራል ብያስባለሁ ይህን መንፈስ ይምታልኝ እሺ እና ሰንበት ትምህርት ቤት ይፍረስ ያልኩ ይመስል በአባቶች የተወሰነ በቃለዋዲ ምናምን ምናምን ተባለ እንግዲህ እንዴት እንደሆነ አላቅም ቃላቶቹ እኔን አይመጥኑኝም እስካሁን በሰማችሁት ውስጥ ወንድሞቼ እንግዲህ አንብቡት ከስር ብዙ ነገር ተጠቅሷል መጀመሪያ ሙሉውን ስላነበብኩላችሁ እናንተ በምትፈልጉት መንገድ ግለጹት ትቸዋለሁ በቃ ከስር የቀሩት በዚህ ላይ አንድ ክርስቲያን ማጉላት ያለበት ይላል ማጉላት እና ማድነቅ ያለበት የሰውን ስራ ወይስ የእግዚአብሔርን ነው ይላል እኔ ለምሳሌ የተክልዬን ገድል ይዤ መድረክ ላይ በወጣ የሰውን ስራን ያጎላሁት ማለት ነው እሺ አንዲት ሴት ምስኪን የሆነች ሴት ወደ መድረክ ይሄ ከዚህች ሴት ተማሩ እንዲ ሆና እንዲ ሆና የሆነ ታሪክ ባወጣ የሰውን ስራን ያጎላውት ማለት ነው ዲያቆን ዳንኤል ክብረት ለምሳሌ ከአከራሪ ስልምና ወደ ክርስትና የተቀረየ ሴት ታሪክ ሲጽፍ ከእግዚአብሔር ይልቅ የሰውን ታሪክ ነው ማለት ነው የሰውን ገድል በህይወት ያለችን ሴት ገድል ማለት ነው አስቡት እንግዲህ እንደዚህ አይነት ታሪኮች ሁሉ በኢትዮጵያ ውስጥ ሞቶ የተነሱ ሰዎች ታሪክ አልተጻፈም በነገራችን ላይ ሶስት አጀንዳ አለኝ እኔ አንደኛ የገጠመኝ አጀንዳ ሁለተኛ ሞተው የተነሱ ሰዎች አጀንዳ አለኝ የተዛዋወርኩ ኢንተርቪው አደረኳቸው በጣም ብዙ ሶስተኛ ደግሞ የህይወት ተጋድሎ ማለት ምን ያህል ከባድ መንፈስ ተጭኖኝ በህይወቴ ፈተና ያየሁበትን ማለት ነው በተለያዩ ገዳማት በየገዳሙ ያሉትን የተለያዩ ጸበልተኞች የሚናገሩት ነገር በድምፅም በጽሁፍም ያስኩት ብዙ መረጃ ነበረኝ ለእናንተ የሚጠቅም ወንድሞችን የሚያስቀይም ከሆነ ግን አስቀረዋለሁ ቅዱስ ጳውሎስ ምንድን ያለው የኔ ስጋ መብላት ወንድሜን የሚያስቀይም ከሆነ ቢሰው ቢቀርብኝ ይሻለን ያለው ይወት እችዋለሁ አስቀር ገጠመኙ ግን ይጠቅመናል ብላችሁ የምታስቡ ወንድሞች ና ካላችሁ ገጠመኙን እቀጥለዋለሁ በድምፅ ብልቻ አይደለም ይጠቅማል ህይወቴ ተቀይሯል ብላችሁ ስ እናንተ ኮሜንት አርጉ በገጠመኙ እኔ ተምሬበታለሁ ራስህ ባለ ታሪኩም ጭምር ራስህ ይህንን ታሪክ ወደ ህዝብ አውጣልኝ ያልከኝ ራስህ ማለት ነው ወይም ራስሽ ባለዚህ እኔ ገጠመኝ ብዬ የምለቅላችሁ ሰዎች ራሳችሁ ግቡና እኔ የዚህ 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 ገጠመኝ ባለቤት ነኝ ይሄ ገጠመኝ ወደ ህዝብ በመውጣቱ ደስ ብሎኛል ብላችሁ ራሳችሁ ገለጹት ግን መድረክ ላይ ሆኜ የአቡነ ተክል ሃይማኖትን የገብረ መንፈስ ቅዱስን የአባቶቻችንን ታሪክ ስናገር የሰውን ታሪክ ተናገር ከሚለው የማይተናነስ ቃላት የጻፋችሁት ወንድሞች ሳታቁት የሰውን ማንነት ኳር በመምህር ግርማ ውስጥ ያለውን አስተምህሮ ወደ ህዝብ ማውጣት ማለት ህዝብ ማንቃት ማለት ነው እንጂ መምህር ግርማን አንድም ቀን እኔ እንዲሁም ይገርማችሁ ካገኘኋቸው ስድስት ወር ሆኖኛል መምህር ግርማን እመቤት የምስክር ነች አሜሪካን ከመሄዳቸው በፊት ያገኘኋቸው እስካሁን ድረስ አላገኘኋቸው እንግዲህ አስቡት በየቀኑ የማገኛቸው ይመስል የተደራጀ ይል በቃ በቃ እንደዛ ነገር ደም ይመስሉ አይደለ ረስለ እግዚአብሔር የነቃሁትን ነገር ያነቃኋችሁ የዲያብሎስን ውጊያ ስለመለየት ማሚላል ኒ አልገባኝ እመቤታችን ቅድስ ድንግል ማርያምን ከመስደብ ይልናል ለወቱ ስብሃት ይላል እንግዲህ እስቲ ያውጡት ፈልጉትና ማርያምን የሰደብኩበት ቦታ ካለ ከየኒታንት ዩቲዩብም ይሁን ከራሴ የዳብሎስ ሴራ ብዬ ከገለጽኳቸው አጠቃላይ ከገጠመኞች ውስጥ ማርያምን የሰደብኩበት ቦታ ምናልባት እንግዲህ ነይ በደመና የሚለውን መዝሙር ጋብዙልኝ ነይ በደመና የሚለውን መዝሙር የዘመርኩት ለመወዳት እናቴ ነው ለቅድስት ድንግል ማርያም ሰድቢያት ከሆነ እንግዲህ እየሰደብኳት ለዘመርላት ማለት ነው እንግዲህ እሺ እውነተኛ መምህራን መማር በነሳ ህይወት ማማሚልና የቃላቶቹ ቅድም አልገባኝ የሚያልኳቸው ቦታ ነው ሰውን መከተል ያበቃልን ወይስ የቤተክርስቲያን ትምህርት ከጽርፈት ከኃጢአት የማውጣት አቅም የለውምን ይላል አልገባኝም ይሄም ትችኋለሁ በአጠቃላይ ግለሰቡ ያቀረባቸው ጉዳዮች የሰንበት ትምህርት ቤታችንን አቋም አለመሆኑን እየገለጽን ልክናችሁ አዎ የሰንበት ትምህርት የታቆመ አይደለም እኔ የነቃሁበትን ብቻ ነው የወጣሁት በዚህ ልክ ናችሁ አበው ካህናት ለዛ ሀለፈ ስርየት ወለዛ ይመጽ እቅበት ይላል እንደሚሉት ቀድሞ አቶ ተስፋዬ አበራ እንግዲህ መምር ተስፋዬ ሉኝ የነበሩ ወንድሞቼ ናቸው እንግዲህ አሁን አቶ ተስፋዬ ሉኝ እግዚአብሔር የተመሰገነ ይሁን ወንድሞች ባካቸው ይህን ትምህርት የምታዳምጡ በሙሉ ከአሁን በኋላ መምር ተስፋዬ እንዳትሉኝ አቶ ተስፋዬ ወይም ደግሞ ተስፋዬ ወንድማችን ወንድም ተስፋዬ ብትሉ ደስ ይለኛል መምህር ተስፋዬ ብዬ የምጠቅሰው እኔ ለምን መሰላችሁ የሀላፊነት ስሜት እንዲሰማኝ ቤተክርስቲያን አስመርቃኛለች ቤተክርስቲያን አስተምራኛለች ደክማለች በቀን ስልሳ ብር እየከፈልኩኝ እየሄድኩ እየተመላለስኩኝ ነው የአራት ትራንስፖርት ሶስት ትራንስፖርት እየተሳፈርኩኝ ከየካባዶ መገናኛ ከመገናኛ መርካቶ ከመርካቶ ሰዋሶ ብርሃን በቀን ስልሳ ብር እያወጣሁኝ ለሶስት ዓመት ተምር ያለሁ ይህን የተማርኩት ቤተክርስቲያን ልዘልፍ ከሆነ እውነት እግዚአብሔር ይፋረድ ይሄ መምህር ተስፋ የሚለውን ራሷ ቤተክርስቲያን መታወቂያ ያለች በቪዲዮ ላይ ያሳያችኋለሁ መታወቂያ ላይ ደቀ መዝሙር ተስፋዬ ብላ ቤተክርስቲያን ራሷ መታወቂያ ሰታኛለች ግን ይሄንን መምህር ተስፋ የሚለውን ስም ለራሴ ስጽፈው እየከበደኝ ቢሆንም ግን ሀላፊነት እንዲሰማኝ ነው መምህር ተስፋ የሚለው መምህር የሚለውን ስም ይዤ መንዘላዘል የለብኝም መምር የሚለውን ስም ይዤ ማይሆን ነገሮች ማድረግ የለብኝም ማንቃት ነው ያለብኝ ትውልዱን ሀ4 ሰዓት ብችል የእንቅልፍ ሰዓት ሄደም ጨምሬ ህዝብ ባነቃበት ደስ ይለኛል ብዬ የሀላፊነት ስሜት ጭነት እንዲጫንብኝ ስለምፈልግ ነው አንድ ሰው ተማሪ ተብሎ ስም ሲሰጠው ተማሪ የሚለው ስም እኮ ሸክም እኮ ነው ሰራተኛ የሚለው ወይም አገልጋይ የሚለው ስም እኮ ሸክም ነው እሺ አገልጋይ ተስፋ ልበለው ይሄ የምናፍቀን አካሄድ ነው አገልጋይ ገሌ ተብሎ አይጠራም መምህር ተስፋ እሺ መምህር ተብሎ በተጠሩበት ብዙ መምህራን መጠራት አይገባህም ካላችሁኝ አው እሺ ልክ ናችሁ በቃ ወንድም ተስፋ ይበሉኝ ወንድማችሁ ነኝ ሴቶችም እህቱ ወንድሞችም ማለት ነው ባስተላለፋቸው ሀሳቦችና መልእክቶቻቸው አንድ ክርስቲያን ከቤተ ክርስቲያን ይልቅ የግለሰብ የግል ደጋፊ መሆንን ያለ ብቃት ላይ መድረስን እንደሆነ በመገንዘብ ሰንበት ትምህርት ወይም ተቋማችንን ይቅርታ እንዲጠይቁ እንዲሁም ባልገባቸው ጉዳይ ላይ በመነሳት ቤተ ቤተክርስቲያን ሌሎችን ጉዳዮችን በመቀላቀል ይላል እያካሄዱ ካለው ተግባራቸው እሳቸውም ሆኑ ሌሎችም ወሰሎቻቸውን እንዲህ አይነት የተሳሳተ አካሄድ ያለ ይቀጥላል እንግዲህ አስቡት የተሳሳተ አመለካከት ነው ወደ እናንተ ያመጣውት እስቲ እናንተ አሁን እማዬ ጨሌ ሽንጣይ ማለት የተሳሳተ አመለካከት ነው አባዬ ባክህን ቆረብ ነጭ ልብስ አሰፋ እባካችሁን ከበአዳም ልኩ ውጡ አባዬ ላይ ያለህ መንፈስ ተነስ በቅዱስ ሩፋኤል ስም እያላችሁ ስገዱ ማለት የተሳሳተ አመለካከት ነው አላዋቂነት ነው ግለሰብ መከተል ነው አሁን ለምሳሌ አቡነ ተክል ሃይማኖት በነበሩበት ዘመን ወደ ተክልዬ ሊጠመቁ የመጡ ሰዎች ተክልዬን የተከተሉት ወይስ በሳቸው ላይ ያለውን ጸገ መንፈስ ቅዱስ የተከተሉት እሺ ተዉት መምህር ግርማና ተክል ሃይማኖት እንዴት ታነጻጥራለ ብላችሁ ልትናገሩ ትችላላችሁ አንድ መምህር በማኅበር ቅዱሳን አዳራሽ ውስጥ ይሁን በተለያየ ደብር ቦታ ሄዱ ሲያስተምር እሱ ሊያስተምር በሄደበት ቦታ ላይ ሄጄ የዚህ ሰው አንድ በት ደስ ይላል በቃ ይጣፍጣል የእግዚአብሔርን ቃል አጣፍጦ ነው የሚያቀርበው እሲ ልስማው ብዬ ታክሲ ተሳፍር ሄጄ ባዳምጠው ሰውየው ተከታይ ሆንኩኝ ማለት ነው ወይኔ ረተገማመትን እንግዲህ በጋራ በመሆን ትክክለኛውን የቤተ ክርስቲያናችንን ድምፅ በመስማት ይላል በሃይማኖትና በምግባር ልንኖር እንደሚገባ በሰነበት ትምህርትቤታችን ስም መልክታችን እንገልጻለን አሜን አመሰግናለሁ እኔ መገልጻለሁ የካደብረ ሰሃድ ይላል መለከ ሰንበት ትምህርት ቤት ወንድሞቼ እህቶቼ አመሰግናለሁ ይህንን ጽሁፍ ጽፋችሁ እንድንወያይበት ስላደረጋችሁ በመላው ዓለም የምትገኙ በሰንበት ትምህርት ቤት ያላችሁ ወንድሞቼ እህቶቼ ሊቀመንበርም ስራ አመራርም ንዑስ ኮሚቴም የሆናችሁ እንዲሁም ከሰንበት ትምህርት ቤት የወጣችሁ በዝሙት በተለያዩ ኃጢአት ውስጥ የተጨማልቃችሁ በሙስና በጉቦ በዘረኝነት የገባችሁ ድሮ ታገለግሉ የነበራችሁ ዛሬ ፖለቲከኛ የሆናችሁ ሁላችሁም በሙሉ እግዚአብሔር ሆይ ልብ ጊዜህን በሙሉ ወደ አንተ እንዳደርገው ልብ ስጠኝ ጊዜህን ተሻምቸዋለሁ እና ብላችሁ ጸሎት አድርጎ ታገለግሉ በነበራችሁበት ሰዓት ላይ የነበረው ማንነትና ከወጣን በኋላ ወይም እያገለገልን ባለንበት ሰዓት ቃሉን እንዴት አድርገን እንደምንቀበለው ማሰብ አለብን ትንቢተ ኤርሚያስ ላይ እንዲህ የሚል ቃል አለ ቃሉ የተጻፈው በትንቢት መልክ ነው ይሄ ቃል ቅዱስ እግዚአብሔር በነቢዩ ኤርሚያስ ላይ አድሮ የተናገረው ነው እንዲህ ይላል ትንቢት ኤርሚያስ ምዕራፍ 28 ቁጥር 22 ላይ አሁንም በምድር ሁሉ ላይ የሚጸናውን የጥፋት ትእዛዝ ከሰራዊት ጌታ ከእግዚአብሔር ዘንድ ሰምታችኋልና እስራት እንዳይጸናባችሁ አታፊዙ ይላል እችን ቃላት ባካችሁ በኤፎርሳይዝ አድርጋችሁ ፕሪንት አውት አድርጋችሁ ግልግዳለጥፏት የለጥፏት አገልጋይ የሆናችሁ በሙሉ እስራት እንዳይጸናባችሁ አታፊዙ ነው የሚለው እስራት እንዳይጸናባችሁ አታፊዙ ይሄ ቃላት ለሁላችንም ትምህርት ነው ህይወታችንን የሚቀይር ትምህርት ነው በቤተ ክርስቲያን ውስጥ ሆነን በቃላቶች ላይ የምንጫወት ከሆነ የታመሙ ሰዎች ከነህመማቸው ከሞቱ የነፍሳቸው ተጠያቂ ነን ህዝቅኤል ላይ እንዲህ ነው የሚለው አንድ ሰው ሲሰናከል ሲወልቅ ብታየው ባትመልሰው ነፍሱን ካንተፈልጋለሁ ግን ሄደህ ብትመልሰው ብትመክረው እሱም እሺ ባይል ባይሰማ ባይቀበልህ አንተ ከዛ ሰው ነጻ ነህ ከደሙ ነጻ ነህ ይላል እና እንዴት ነው ማድረገው ታዲያ እንዴ እኔ አባቴ እንዲህ አድርጋል እናቴ እንደዚህ ታደርጋለች ቤት ውስጥ ዝንየትን መቆጣጠር አልቻልኩም እንዴት ላድርግ ወንድሜ ምን አይነት ጸሎት ልጸል እንዴት ላድርግ ብሎ የሚጠይቀኝን ነው ምን ልበለው ወንድሞቼ እኔ የተፈተንኩበትን ፈተና ወንድሞቼ ላይ ሳገኘው እህቶቼ ላይ ሳገኘው እኔ ያየሁትን ፈተና የተለያዩ ህብረተሰቦች ላይ ሳገኘውና ነፃ የወጣሁበትን አካሄድ ለሰዎች ከመምከር ውጭ ሌላ ምን ልናገር ይችላለሁ እንግዲህ እናታችን ቅድስት ድንግል ማርያም ልቦና ትስጠን ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ሌላ ምን እላለሁ የእናታችን የቅድስት ድንግል ማርያም ረዴት በረከት በሁላችን ላይ ኢዳር ብዬ የቅዱስ ሚካኤልን አዲሱን መዝሙሬን እጋብዛቸዋለሁ ከአስራአንድ መዝሙሮች ወይም ከአልበሜ ውስጥ እኔ በጣም ደብሬንም ሆነ ሰንበት ትምህርት ቤቴን ወይም ሚካኤልን ለምትወዱ ሰዎች በሙሉ ይመጠናል ብዬ የመረጥኩት እጣሳ ሳወጣ የወጣልኝን ነው እንግዲህ እጣ የወጣልኝን እንግዲህ ሰባት የሚካኤል እና የመላእክት መዝሙሮች ነው ያሉት ያወጣሁት መዝሙር በመላእክት ዙሪያ ላይ ነው ያሬዳዊ ዜማ መሆኑን አስገምግም ያለው ቤት ክነት ሄጄ በስነስርአቱ ጥሩ ነው አውጣው ብለኛል። ለድምፅ የሚስማማም ዜማ መርጠውልኝ ነው ራሴ ነኝ ግጥምና ዜማ ነው የሰራሁት ሰንበት ትምህርት ቤቴ ብታቅፈኝና ብትይዘኝ ኖሮ ብዙ ነገር ለልጆች የሚሆኑ ዜማዎችን ብዙ ነገር ነገሮችን እሰራ ነበረ ግን አልሆነም ብዙ ሞከርኩኝ ታገልኩኝ አልሞሆነም ያው ምንም ማድረግ አይቻልም ዞሮ ዞሮ ሊቀመላ ቅዱስ ሚካኤልን በተመለከተ የመረጥኩትን መዝሙር ተጋበዙልኝ ስለነበረን ሰዓት ሁሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን የሰራዊት ጌታ አባት እግዚአብሔር ስልጣን ሰላምን እንድጣማልደኝ ስምህ ስጠራ ድረስልኝና ታምር ህላውራ የሰራዊት ጌጣ አባት እግዚአብሔር ስጣን ሰጠ ሚካኤል መላከ ሰላምን እንድጣማልደኝ ስም

ወይነ ዘሌላ ስብህይ ወታለው ኤሌሚወለላ እንደ ማርየየሚሆን በፍግየ ይበላ የሰራዊት ጌጣ አባት እግዚአብሔር ስልጣዋሚሰብ ሚካኤል መላክት ሰላም

በከሚሬ በረከትህትኡም የወይ ን ዘሌላ ስምህይ ወታለው ሀይሌ የሚወሌላ እንደ ማርየየሚሆን በፍግሬየ ይበላ የሰራዊት ጌጣአባት እግዚአብ selamı Şimdi tam alırın sımı sıdara Düresin yine tamırı davra Ekeriz to semra Mikaeli Emnet va bidenke ፍህን አሳየ በረከት ትኡም የወይን ዘለላ ስምህይወታለው ሄሌሚል ወሌላ እንደ ማርየም ሆን በፍግር የበላ የሰራዊት ጌታ አባት እግዚአብሔር ስልጣን ሚካኤል መላክ ሰላም እንድታማልደኝ ስምን ስጠራ ድረስልኝና ታምር ህላውራ ተገኝቷል ቤታችን ጌታ ልኮ አንተን ዋህን አነሳን በስም ተባርክን በረከትህ ጥቁም የወይን ዘለላ ስምህ ይወታለው ኤሌሚል ወለላ እንደ ማር የሚሆን በፍቅር የሚበላ የሰራዊ

ሰላም እንድታማልደኝ ስምስተራ ድረስልኝና ታምርም እግዚአብሔር በአንድም በሌላ መንገድ ይናገራል የሰው ልጅ ግን አያስተውልም መጻፈ ዮብ ምዕራፍ 33 ቁጥር 14 አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልውል እግዚአብሔር ክብር ምስጋና ይሁን አሜን